ኤች አሁንም እየዘነበ ነው። ምን ነው እንዶ የዚህ ሀገር ሰማይ እንዲ ተቆጣጣሪ አጣጃል? ነጋ ጠባ ዝናብ፣ በረዶ፣ ብርድ። እንደዚህ ሀገር ሰማይ ቂመኛ ሰው ያለ መሆኑን ራሱ ተጠራጠራሉ። እንዴ በሆነ ባልሆነው ያኮረፈ ጉንጩን ሲያሳብጥ ይከርምና ከየት መጣ ሳይባል ቂሙን በበቀል ለመመለስ በሚመስል ሁኔታ ሲያሻው በዝናብ ባስ ሲሎ ደግሞ በረዶን እየለቀቀ ያቀመበትን ህዝብ ሲደበድብ ይውላል። አረ እንደውም ሳስበው እንደው ዘመኑ ተራቆ መብረቁን አቁሙልን ነው እንጂ በዚህ አቀያየሙ ሚተርፍሶም ያለ አይመስልኝ። አንተ ሰውዬ ስራውን ተውከው እንዴ? ሀብን ነበር ያለ ቅጥ የበዛ ማርፈዲን በማጤን አንዴ የመኝታ ቤቴ ነበር እየደበደበ ለጥቆ ደግሞ ድምፁን ጮክ አርጎ እየተጣራ አረበሩን ቀስ ነቅቻለሁ እኮ የሶብር ልትገነጥል ነው እንዴ? ካልጌ ወርጂ ወደ መኝታ ቤቱ በር ያዘገምኩ መለስኩለት። ኦሆ እኔ ቋቃለሁ እንዴ? እንኳን በበር ድምጽ ይቅርና ድማሚት ካጠገብ ቢፈነዳት ነቃለ እንዴ አንተ? አሁንም ያለማቋረጥ በርን እየደበደበ ነው እንዲሚለኝ። በሩን እንደከፈትኩለት በፍጥነት እጁን አፈፍ አድርጌ የጎተትኩ አስገብቼ ካልጋው ጨመርኩት። ያለ ሊለን ኃይል እየተጠቀምኩ በትራስ ወቃው ጀመር እያለከለከ ሃያ ቤላ ቲ በቃ ታርግ ማለት ነው አለኝ። ከዚህ በላይ ሰማይ አልደርስ እንግዲህ ማለት የፈለገው እንዳልገባይ ለማስመሰል እየታገልኩ ነበር የመለስኩለት። ባክን ያልኩ ያስተሳሰብ ድገት ነው እንዴ? የአይምሮ ድገት? ምንም የልጅነት ባህሪ እኮ አለቀቀም። ሰው እንዴት 10 አመት በሙሉ ተመሳሳይ ባህሪ ይኖራል? የሁለቱን እጆቹን ጣቶች ዘርግቶ 10 አመት ሙሉ አለኝ። ሀበን 10 አመት ሞላን እያልከኝ ነው? በአግራሞትና በፈገግታ እየተመለከትኩ ጠየቅኩት። ወደ ነው እኔ እንደቀሰቀስኩ አንተ እንደተቀሰቀስክ ያው 10 አመት ሞላን። ካልገው ተነስቶ ወደ ሳሎኑ እየተራመደ መለሰልኝ። ጊዜ እንዴት ይሮጣል ባክህ አልኩት። እንዴ ነው እንግዲህ ከጊዜው ጋር አብሮ ድሚያችንም እየበረረ አንድ ነገር ሳናደርግ 10 አመት ሞላን እኮ አቤላ። 10 አመት? አዎ ለነገሩ አበልክ ነው። ድፍን 10 አመት፣ የብዙ ነገሮች 10 አመት። ከቤቴ ከወጣው ከሀገሬ ከተለየው የምን ጊዜ ምናፍቆቴን ሃናነ ከተለየው ድፍን 10 አመት። ሃንዬ የኔ ናፍቆት የት ሆኛ አሁን? ወደ ቢሮ ስገባ ጠረጴዛ ላይ የመጨረሻ የማስጠንቀቂያ ደብዳቤ ተቀምጦ አገኘው። ግድ አልሰጠኝም። ርዕሱን ብቻ አንብቤ ከፊት ለፊት የተቀመጠው የቆሻሻ ማጠራቀሚያ ውስጥ አጨመታተሬ ወረወርኩት። ምናልባት እዚህ መስሪያ ቤት ከገባው ለቁጥር የሚታከቱ የማስጠንቀቂያ ደብዳቤዎች ተቀብያለሁ። ለምን እንደማልባረር ስለማውቅ አንድም ቀን የሚመጣው ደብዳቤ አስደንግጦኝ ወይንም ቦታ ሰጥቼው አላውቅም። ምክንያቱም እኔ አቤል በዛብኝ የማረክ ተመራቂ እንዲሁም የብዙ ፈጠራዎች ባለቤት ሳምንት ተሰብስበው ያቃታቸውን ስራ በሁለት ቀን ብቻ እኔ መጨረስ ብቃት አለኝ። ታዲያ እኔን ማባረር የመስሪያ ቤቱን ግማሽ ሰራተኛ ከማባረር በምን ይተናነሳል? ሁሌ እቺ ንግግር ስናገራት ልክ ለእናንተ እንደነገርኳችሁ ሀበን ሲያደምጥኝ ቆይና ጉረኛ አሁን ባንተ ቤት ተናገር ሞታል ይለኛል። ሀበንዬ እንዴ ይሄ ጉራ አይደለም በራስ መተማመን ነው የሚባለው። አይሰማኝም ወይ ደሞ ወጥቶ ይሄዳል ወይ ራቀ ብሎ ድምጼን የማይሰማበት ቦታ ላይ ይቀመጣል። ሀበን ጊዜ ያመጣሽ ጓደኛ አይደለም፣ አብሮ አደጌ ወንድሜ መካሬም ነው። ከሀገር ቤት እስከ ሰው ሀገር ያልተለየኝ ታማኝ ጓደኛዬ። ሁለታችንም ተወልደን ያደግነው ተመሳሳይ አካባቢ ነው። የልጅነታችንን እያንዳንዷን ጊዜያት አብረን ነው ያሳለፍነው። ባህር የተሻገርነው ጓደኝነታችን ወደ ወንድምነት ተቀይሮ አንድ ጣሪያ ውስጥ 10 ዓመት በሰላም ለመኖር አብቅቶናል። የቤተሰቦቻችን የኑሮ ደረጃ ዝቅተኛ ገቢ ካላቸው ሰዎች ተርታ የሚሰድረን ቢሆንም ልጅነት በጭቃ አይናችንን ሸፍኑት ችግር ችግር መሆኑን ሳናስተውል ነው ያደግነው። በጊዜ ብዛት ቂጡ የሳሳ ሱሪ እሱም እንደ ትልቅ ውርስ ከታላላቆቻችን ተርፎ ይኖረ፣ በጊዜ ብዛት ቀለሙ የለቀቀ እና ያደፈ ሱሪ፣ አንገቱ የተበላና የተቀዳደደ ቲሸርት፣ ፊቱ ተቀዶ አውራ የእግር ጣትን አሾልኮ የሚያወጣ ተረከዙ ተበልቶ ያለቀ የሚመስል ጫማ፣
አርገን ፊታችንና ቆዳችን በቅባት ማጣት እንደ ህልቤት ሰራተኛ ዱቄት የተነሰነሰበት ቱታ መስልን ስንጫወት ላይን ድህነት ከክፋቱ ያልተናነሰ መልካም ገጽታ እንዳለው ይረዳል። ለቤተሰቤ ብቸኛ ልጅ እንደመሆን የመጠን አብሮኝ የሚውል የሚያጫውተኝ ሌላ ልጅ ባለመኖሩ ውሎዬ ከግቢያችን የሳጠራ ጥረ ቀጥሎ በሚገኘው ቀጣይ የዘመመ ጭቃ ቤት ውስጥ ነበር። ሀብንና እኔ ጠዋትም ማታም ትምህርት ቤት አንለያይም። ተጣብቀው እንደተወለዱ መንትያዎች መንገዳችንና ኑሯችን የጋራ ነው። ፈጣሪም አውቆ ነው መሰል እሱም አላለያየንም። እስካሁን አብረን ጠረጴዛ ላይ ተከመረውን ፋይል ሂሳብ ፈጠን ፈጠን እያልኩ ለመስራት እየሞከርኩ ስለዋልኩ የመውጫ ሰዓቱ መድረሱን እንኳን አላስተዋልኩም ነበር። አንገቴን አቀርቅሬ ሂሳቡን ከመሙናጫጭርበት ወረቀት ላይ ድንገት ያባነነኝ ያሴት ድምጽ ነበር። ሄይ ዋትስአፕ፣ አሁንማ ጭራሽ ሰላምታውም ቀረኩ። ኩርፊያ ኩርፋ ያላት ነበር ሀሴት ይሄን የተናገረችኝ። ሀሲ ሙች ካሁን መጣለሁ ይልኩ ነበር። የተለመደውን ምክንያቴን ሰጠው። አረባከ አሁንማ ለመድኩትኩ ትንሽ ከጠፋ ስምህ ራስ ይጠፋብኛል። እንዴ ቆያን ያህል ቦታዬን አጥቻለሁ ማለት ነው? ሳቀ ያነቀኝ መለስኩላት። ጭራሽ ደሞ ትስቃለ? ተው በቃ። ኩርፊያዋን ለማሳወቅ በሚመስል ጉንጫዋን የተወጠረ ፊኛ አስመስላ ነፋችው። ቀጥላም አይታረገችኝና ፊቷን አዙራ ሄደች። ባይኔ እየተከተልኳት ክትክት ብዬ ሳኩኝ። በቃ ሀሴት ደሞ እንዲነት ለመደሰትም ለመከፋትም የስናፍጭ ቅንጣት ምታክል ነገር ምትበቃት ላለፉት 9 ወይም 10 አመታት ካወኳቸው ሰዎች መካከል ያልተቀየረች ንጹህና የዋ ልጅ ምናልባትም እሷ ትመስለኛለች። ጸባይዋ ሁሌም አንድ ነው። ቅን፣ አስተዋይ፣ ብሩህ አስተሳሰብ ያላት ቆንጆ ልጅ። ጠረጴዛው ላይ የተዘረከረኩ ጥቂት የወረቀት ቅጠሎች ሰብስቤ መሳቢያ ውስጥ ጨምሬ የነገውን እቅዴን ንጹህ ወረቀት ላይ አስፍሬ አስተዋሽ የሆነኝ ዘንድ ጠረጴዛ ላይ በስሱ አያይዤው ቢሮዬን ዘግቼ ወደ መኪና ማቆሚያ ቦታ የሚያመራውን ጠቋሚ ዘንግ ተከትዬ ወደ ቦታው ተራመድኩ። ሀሴት መኪናዬን ተደግፋ ቆማለች። የበለጠ ብቻዬን ተንከትክቼ ሳኩ። ፊቷን ወደ መኪናዬ አዙራው ስለቆመች ጀርባዋን እስኪ በቃኝ ኮመኮምኩት። አለባበስ ታውቅበታለች እኮ። የለበሰችው ስራስ ቀለም ከጉልበቷ ትንሽ ከፍ የሚል የሱፍ አጭር ቀሚስ ከላይ ከተደረበበት ነጭ ሸሚዝ እንዲሁም ረጅም የብርድ ካፖርት ጋር ተዳምሮ ልልታ አስመስሏታል። ባለ ረጅም ተረከዙ የቡትስ ጫማዋ እስከ ቀሚሷ ድረስ ያለውን ቦታ ከልሎታል። ቀጥ ብሎ የተለቀቀው ውብ ቡናማ ጸጉሯ መቀመጫዋን ቁልቁል ልንካ ያለ በሚንጠራራ መልኩ ተዘናፍሎ ወርዷል። በርግጥ የሴት ልጅ ውበቷ ጸባዩዋ ቢሆንም በቀጣይ ግን ከረጅም ጸጉር የበለጠ የወንድ ልጅ አይን የሚይዝ ነገር አለ ብዬ አላስብም። በርግጥ አሁን ቅጥልጣዩ በስቶ ጸጉሩን መለየት ቢሳነንም እንኳን በተፈጥሮ ረጅም ጸጉር ያላት ሴት ጥሎብኝ ታሸንፈኛለች። በርግጥ ሃና የኔ ትዝታ ረጅም ጸጉር አልነበራትም። እንደውም ልቅም ተደረጋ ተጎትቶ ተሰርተውላ ከትከትከት ብላ ስትስቅ የሚፈታ አይነት አጭር ጸጉር ነበረቻት። ጴን ብሎ ይቆማል ስስቅ። ማጋነን አይሆንብኝና ታዲያ እንዲህ ጸጉር ስትወድ እንዴት ከሷ ፍቅር ያዘ ባል ይሆናል? ታዲያ ተመርጦ ፍቅር የሚይዝ ቢሆን ምኑን ፍቅር እውር ሆኖ ታዲያ ጎበስ? Oh, someone is looking hot. አልኳት ወደ እሷ እየተጠጋው። Don't you think it's too late? አልረፈደብህም ወይ ላርናቆቱ ለማለት ነው። አሁንም እንዳቆረፈች መለሰችልኝ። አስዬ እኔ አኩራፊ በግቢ አልኩና የመኪናዬን በር ከፍቼ አስገባኋት። መኪና አላት ያውም ከኔ የተሻለች ሞዴል። ቤተሰቦቿም በልጅነት ይዟት ስለመጡ የሀገሩን ያኗኗር ዘይቤ በደንብ በልቷለች። በስምንት ዓመቷ ከሀገር ቤት ብትወጣም ከአብዛኛው ስደተኛ ኢትዮጵያዊ የተሻለና የጣፈጠ አማርኛ ትናገራለች። ታዲያ አንዳንዴ ለኔም ጠጠር ያለ አማርኛ ስትናገር ስለሚገርመኝ ሀሲዬ እንዴት አማርኛ አልጠፋብሽ እላታለሁ። ኮስተርትልና እንዴ
ታፍ መፍቼ የናቲ ቋንቋ ይጣፋብኛል። ያን ያህል እንኳን ሰነፋ አይደለሁ ትለኛለች። መልሷ ራሱ ከኢትዮጵያዊነት ወኔ ጋር ተዳምፎ የሚቀርብ ነው። ከኔ ተሻለ መኪና ያላት ከኔ ጋር እኔን ጠብቃ የምትሄደው ጨዋታይን ፈልጋ እንደሆነ አቃለሁ። እኔም ጨዋታውን ወደዋለሁ። ያለፈኝን የማላቀውን ልጅነትና ነጻነት ከሷ ጋር ስለማውራው በዛ ላይም ቤቷ በመንገዴ ስለሆነ እግረ መንገዴ ነው አድርሻ ተማልፎ። ሄይ ሄይ ደ አሲ በቃ በቃ እኔ አልከቆረፍሽ በቃ እንዴ? እሺ ቅርታ አርግልኝ። ፊቷን ወደ መኪናው መስኮት አርጋ የተቀመጠችውን አሴት ለማባበል እየሞከርኩ ነው እንዲምላት። እሺ ነገር አለሙን ረስታ ፈገግ ይያለች አስከተለም። ቢሊ የሳራ ሰርግ እኮ ደረሰ። በእናት ልብስ አብረን እንግዛ። መቼ ነው የሚመች? ደሞ ቀኑን እንዳትረሱት አብረን ነው የምንሄደው። ሐሲ ትቆ ስንዳመትሽ ነው ግን? 23 Why are you asking though? የኔ ቆንጆ እንዳታድጊሽ። እሺ እንዲህ ስትለኝ ከልቤ ሳኩኝ። ልጅነት ነጻነት ነው። ከዚህ በተሻለ ልጅነትን የሚገልጸው ቃላት የለም። እና ቢልዬ እና መቼ ነው ሾፕ እናደርገው? ሐሴት በቃ ስኬጁል አይቼ ነግርሻለሁ። የሆነ ጊዜ አመቻችተን እንሄዳለን። ቤቷ በር ላይ ስለደረስን እንቃርጋ ስማኝ። ቻው በቃ ፕሊዝ ነገ እንዳታረፍድ ብላኝ ወረደች። ኢትዮጵያ አዲስ አበባ። እንደማንኛውም ልጅ እድሜያችን ለትምህርት ሲደርስ ወደ ትምህርት ቤት ተላክን። ማን አትሉኝም? እኔና ሀብን እየቦረቅን እየተላፋን ከክፍል ክፍል እያለፈን አብረን አደግን። እስከ 10ኛ ክፍል ድረስ የኑሮ ደረጃ የሚባለው ነገር እንዳለ ቢገባንም ልዩነቱ በተጨባጭ በመዳፉ ስላልነካን ሳናስተውሎ ብዙ ሄድን። የ10ኛ ክፍል ብሔራዊ ፈተና መጣ። እኔ በጥሩ ውጤት ሳልፍ ሀብን ግን ቀረ። ውጤቴን ቀንሼ ያልሰጠው ነገር ወረቀት ሆነብኝ። ውጤቱ ለቴክኒክና ሙያ እንኳን ማይበቃ ስለነበር ቀጣይ ጣፈንታው ቤት መዋል ሆነ። ክረምቱን እንደምንም አሳልፈን የበጋው ወራት መግቢያ ሰሞን ልማዴ እንዳይቀርብኝ ብሎ አብሮኝ ሄዶ ዩኒፎርሜን ገዝተን ደብተር እንዲሁም ሌሎች ነገሮችን ሸማምተን ተመለስን። መስከረም እኔን ለትምህርት ቤት ሀብንን ለቤት ሁሉ አጨችን። ዋው! ከትምህርት ቤታችን ፊት ለፊት ሌላ የግል ትምህርት ቤት ስለነበረ አካባቢው በተማሪዎች ሁሉ እንደተጨናነቀ ነው። ሀብን አብሮኝ ስለማይውል ከሱ ሌላም ቀሪ ጓደኛ ስላልነበረኝ አብዛኛውን ሰዓት ብቻዬን ሆኜ ነበር ማሳልፈው። ብቸኝነት ክፉ ነው። ብዙ ያሳስባል፣ ብዙ ያሳያል፣ ብዙም ያስመኛል። ቀኑን ሙሉ ሳየውና ስሰማው የዋልኩት ነገር አጠቃልዬ ጭኜ ከትምህርት መልስ ወደና ሀብን ቤት ጎራልና ሸክሜን አቅልዬ መለሳለሁ። ትምህርት ያለ ሀብን በዛ መልኩ ቀጠለች። ሳይ አይኔ ከማይሆን ቦታ ላይ አረፈ። ያኔ ነበር ወይ የህይወቴ ስኬት ወይ ደግሞ የህይወቴ ውርቀት የጀመረው። አየው ሐናን አየኋት። በርግጥ መጀመሪያ ሳያት ለተወሰኑ ሰኮንዶች መተንፈሴን ተጣራጣራለሁ። ሁሉ ነገር ይቀለለኝ። ጠላታቹ ድርቅ ይበል ድርቅ ይቀረው። ያየሁት ነገር የእውነት የሰው ልጅ መሆኑን ለማረጋገጥ አይኔን ደግሜ የጨፈኝ የገለጥኩት እውነት ነው። አይኗን አይኔ ላይ ከመሰካቷ በፊት አይኔን ሰበርኩት። ትንሽ ቆየት ብዬ እይቷ አይኔ ላይ አለመሆኑን ሳውቅ ድጋሚ አየኋት። በማየት የታወረ አይኔን ይዤ እውሩኔ ወደ ቤት ቀስ ብዬ አዘገምኩ። የሐና ፍቅር ማናገር ሆነ። ተጫዋች የነበርኩት ልጅ ዝምተኛ ጭምት አረገኝ። ሀብን ሁኔታዬ ሲያስጨንቀው እንደምንም ብሎ ሊያወጣጣኝ ሞከረ። ቀይሱም ዝም መጻፉም ዝም ሆነ። እንግሊዝ ማንቸስተር። ሀብን ቀድሞኝ ቤት ስለገባ ቤቱን አስተካክሎ ምግብ እያበሰለ አገኘሁት። እሺ ተጋበኘው ዛሬ ማላባረሩህም አለኝ። እኔን አባረሩ ማን ሊሰራላችሁ ነው? ልብሴን በቁሜ እየወላለኩ ሶፋ ላይ ወረወርኩትና በቁሜ ሶፋ ላይ ተንጋልዬ ወደኩ።
አቤል እስኪ ያ ሴትን ስልክ ስጠኝ ፈልጊያት ነበር እያ ማጣ ጠየቀኝ በሰላም ነው ስለሱ አንስቶ ስለማያቀ ድንገት ጥያቄው አስደነገጠኝ አዎ በሰላም ነው ቁርጥ ያለ መልስ ሰጠኝ ሰላምንበት ስልኬን ወደሱ ገፋ አረኩለት ቁጥሩን ከስልኬ ወደ ራሱ ስልክ ገልብጦ ስልኩን ይዞት ወጣ መስማት ያለብኝ ነገር ቢሆን እንደማይደብቀኝ ስለማውቅ ተከትየው ልሰማው አልፈለኩም ተመልሶ ወደ ቤት ገብቶ ልብሱን ቀያይሮ አቤል እራት ሰርቻለሁ ብላ ትዕዛዝ የሚመስል መልእክት ተናግሮ ቤቱን ለቆ ወጣ ምን ማለቱ ነው ያለኔስ ደርሶ ሐሴትን የሚያስገኝ ምክንያት ዛሬ ከየት መጣ ይህንና መሰል ጥያቄዎች ጭንቅላቴን እንደወተት ሲነጡት ቢያመሹም ጠብ የሚል ቅቤ ግን ጠፋ ቆይ ግን አንተ ምን አስጨነቀ ሐሴትን አታፈቅራት ምናልባት እኮ ሀብን ለሐሴት የፍቅር ስሜት ኑሮት ሊያናገራት ይሆናል አለኝ የጭንቅላቴ ግማሽ ጎን ይሆን እንዴ ሐሴትን ያወቅናት ከዘጠኝ ዓመት በፊት ነበር ምንም እንኳን ያኔ የእንግሊዝን አፈር ከረገጥን ኦ ለካዚ ሀገር አፈር የለም የእንግሊዝን በረዶ ከረገጥን ዓመት የሞላን ቢሆንም ከሀገራችን ተጠርንፋ ከመጣችው የሰላምታ ቋንቋ ውጪ ርቦኛ ለሚለው ቃል አቻ ትርጓሚውን በውል በማናውቅበት ጊዜ ሀበሻ አይደለም የሀበሻ ቆዳ ማየት እንኳን ብርቅ በሆነበት ሰዓት ነው ከሐሴት አባት አቶ ማረጉ ጋር ለመገናኘት የበቃ ነው ታዲያ ያኔ ሐሴት ትንሽዬ ልጅ ነበረች ከ14 ወይም ከ15 ዓመት ማትበልጥ ትንሽዬ ቆንጆዬ መልአክ ቀበጥ ብትሆንም አስተዋይ ፈጣን ብትሆንም አሳቢ ቀንና ታታሪ ልጅ ስለነበረች እኛም በእድሜ ያን ያህል ስለማንበልጣት ውሏ እኛ ጋር ሆነ በሷ ጨዋታ ሳታውቀው አስተማሪያችንን አረፈችው ከክኔፍ ወደ ናይፍ ከፍ ስንልም ከዋተር ወደ ዋረር የቋንቋ አውቀታችን ከንግግር ወደ ያነጋገር ዘይቤ ተቀይሮ በጥቂት ጊዜ ፈረንጆቹን መስለን ሳይሆን ሁነን ቁጭ አልን ከቆዳችን በቀር ዛሬ ቀዳሚ ነው ከሐሴት ጋር ልብስ ለመግዛት እንዲሁም ትንሽ ዞር ዞር ለማለት ያሰብንበት ቀን ነው ምክንያቱም ቀዳሚ ነው እዚህ ሀገር ለሚኖር አብዛኛው ሰው በተለይ የሳምንቱን የመጨረሻ ቀናት ስራ ለማይሰራ ሰው ከሰኞ እስከ አርብ ሁዳዴ ቀዳሚ ደግሞ ፋሲካው ናት ከሰኞ እስከ አርብ በስራ ሲታሽ የሰነበተውና ትምርት አናቱን ሲያዞረው የሰነበተው ሰው ሁሉ ቀዳሚን ተጠቅሞ ይዝናናል ቀዳሜ እንደ ቀን አድባር ለፈለገው ሰው የተመኘውንና ያሻውን ትቸራለች መዝናናት ላማረው ሰፊ የባህር ዳርቻ መጠጣት ላማረው ውስኪን መዝለል ላማረው አልጋን መሰብሰብ ላሻው ትዳርን ካልጌ ፈጠን ብዬ ስለተነሳው በርካታ ነገሮችን ለመከወን በቂ ሰዓት አግኝቻለሁ ሲሜንት ላጭቼ ገላይን ታጥቤ ልብሴን ለባብሼ ጨርሼ ወደ ሳሎን ስወጣ ሀበን ትልቅ መጽሐፍ እያነበበ በአይኑ ቂጥ እያየኝ ዛሬ ማን ሊሞት ነው እባክህ በጊዜ ተነሳ አለኝ ዝም ብለህ እየለፋ ነው እኮ እንጂ እኔ ሲፈጥረኝም ንቁ ነኝ አልኩት በመጀነን አደል የምጸት ሳቅ እየሳቀ አደራርቦም ወዴት ለመሄድ ነው እንዲህ የተሽሞነም እንኮ እባክህ ያሲ ታላቅ እህት እኮ ሰርጎ አደርሷል ያው ቃ ምናምን አጋዘኝ አለችኝ ሐሴት እሷ ጋር ሌር ነው አልኩት ታዲያ ካሁኑ ቃ መግዛት ምን አመጣው ምንም ያህል እዚህ ሀገር ቢቀመጥ እንኳን ያኗኗረ ስታይላቸው ያልገባው ብቸኛ ኢትዮጵያዊ ሀበን ይመስለኛል እንዴ ሀገር ቤት መሰለ እንዴ እዚህ እኮ ቬሎና አዳራሽ ራሱ ከአመት በፊት ነው መከራየት ያለብህ ሐሴትን ራሱ በጣም ዘገየሽ እያልኳት ነው አልኩት ወይ ጉድ በዛ አይነት እኮ የመሞታችሁንም ቀን ቀርማችሁ አሳውቁንና መቃብር እናዘጋጅላችሁ ሊሉን ነው ሟርተኛ ጀመረ ደግሞ ይሄ ሟርተ አልኩት የመኪናዬን ቁልፍ ከጠረጴዛው ላይ አንስቼ እየወጣሁ
ኢትዮጵያ አዲስ አበባ ሐናን አይቶ ማለፍ የሚችል ማንም ሰው የለም። በተለይ ፈገግ ስትል በጉንጮቿ ማከል ወደ ውስጥ ስርጉድ ብሎ የሚገቡት በጣም ትንንሽ የሚመስሉ ጉድጓዶች ውበቷ ላይ ሞገስ ይጨምሩላታል። እንደውም ውብነሽ ምን ጨመረሽ መጣሽ አሉ። በቃ አቤልን መሆን አቃተኝ። ሳያት የሚሰማኝ ስሜት ከምንም ነገር ጋር ላወዳድረው አልችልም። ሁሉ ቁርጠት አይሉት ድርቀት ውሃጥም ድንጋጤ አንዴ ወደ ላይ አንዴ ወደ ታች ብቻ ምን ልበላችሁ እኔ እንጃ አላውቀው። ግን ደግሞ ይሰማኛል ሰውነት ያለቀ ድሮም አመዳም ነኝ ጭራሽ አመዴ ቡናል ቆዳው የተገፈፈ የመፋቂያ እንጨት መሰልኩ። ነገሩ በጣም ሲብስብኝ ቀጥ ብዬ ሀበን ጋር ሄድኩ። ሐሙስ ቀን ነበር። ለመማር ሳይሆን እሷን ለማየት ትምህርት ቤቱዬ የለት እንጀራዬን አይኗን አይቼ ወደ ሀበን ቤት ሮጥኩ። ቤታቸው በር ላይ ስደርስ ሀበንና እናቷ አደይ በር ላይ እህል እየለቀሙ አገኘዋቸው። ደህና ዋላችሁ አልኩ አፌ እንደመጣልኝ በሰለለው ድምጼ። ወይ ወይ አይ ሀበን አቤል ለጓደኝነቱ አንሶ ሆኖ ሌላ ይጨመርከው። ኧረ አደይ እንዴ አቤል እኮ ነው አላት እየሳቀ። እንዴ ልጄ ምን ሆነህ ነው እንዴ? ጅቤ ጋር ጧጥንት እኮ መሰልክ። አይ ልጄ አቤልዬ ትምህርት ከበደ አይደል? አፈር በሆንኩ ናስኪ ልሳም ና በልሳሜ ልጄ። ፊቴን መላልሰው እያዩት አገላብጦ ሳሙኝ። ሀበንን ወጥቶ እንዲያወራኝ በአንገቴ ምልክት ሰጥቼው ጥያቸው ወጣው። ጊዜ ሳያጠፋ ተከትሎኝ ወጣ። ስማ ግን ለምንድን ነው ሁሉም ሰው ከሳ ጠቆርኩ ምናምን የሚለኝ አልኩት ሲቃ እየተናነቀኝ። እንዴ አቤላ አልቀሻል እኮ እንዴ ባጥንት እኮ ነው የቀረው እየተንሳፈፍኩ እኮ ምትሄር ነው የምትመስለው ፈገግ እያለ መለሰልኝ። እሰይ ደጋሩኩ ልንሳፈፍ እናንተ ምን አገባችሁ ሲቃና እል እየተናነቀኝ መለስኩለት። እንዴ ምን ሆነ ነው የምትጎፈለው ቆይ ምንም ያናድር ነገር ተገኘ አለኝ የባህሪ መለዋወጥ አዲስ ስለሆነበት። ምንም ተው በቃ ዝም ብዬ ነው አልኩት እንባ ያቀረረ አይኔን ወደ ውስጥ እንባ ለማስቀረት እየታገልኩ። አንገቱን ደፍቶ ያለቀች ስሊፐሪን እያየ ዝም አለኝ። የቆመበት ቦታ ጠየው ወደ ቤት ሮጥኩኝ። በፍጥነት ያለማቋረጥ እንባዬን እንዳይወርድ እየታገልኩ ጉሮሮዬን እል እየለበለበኝ ቁስሌን ለመሸፈን እየጣርኩ ወደፊት ሮጥኩ ወደፊት። ኢንግላንድ ማንቸስተር የኔ ቀጠሮ አክባሪ አታረፍጂም አይደል አልኳት የቤቷ በር ላይ ቆማ መጠብቀኝ። ሐሴትን የመኪናዬን መስኮት ከፍቼ ዝቅ ብዬ ያያዩት ሁሉም አበሻ አረፍዳል ያለው ማን ነው? መኪናዬ ውስጥ ገብታ ተደላርላ ለመቀመጥ የሞከረች ነበር እንዴ ስትለኝ፣ እነማሚ ደና ናቸው ሐሴትዬ የግን ሰላም ይያልሽልኝ ነው ቤቱ ርቆ ነው ወይ ሰላምታ መትልክልኝ ብለሃለች ማማ ለምን ገብታ አታጫውታትም ቆይ አራን ተስባለgina የሐሴት ቤተሰቦች በጣም ባለውለታዎች ናቸው ለኔና ለሀበን በተለይ አባቷ ናቸው በባዕድ ሀገር ከንቱነን እንዳንቀር ትምርት እንድንማር ትምርት ቤት ኃላፊነት ወስደው ያስመዘገቡን። ሐሴትዬ ታቀየለ እንዴት እንደምውል አረባክ ለምን ሁዱድ አትመጡም እና አትጫወቱም ስለማትፈልጉ ነው እንጂ ጊዜ ሳታጡ። እሺ ነገ መጣለሁ በልኝ ማሚ ለማንኛውም አልኳት ፈገግ እያልኩ። ቢሊ ሙት ብትቀር ግን ሰው አታረገህ። መጣለሁ እኮ አልኩ። እሺ ወደ እንትን ይደውን ግን ቁርስ በልተሻል? ኖ አንተስ? እኔም በቃ ቁርስ እንብላና አንድ ሞሊደን እቃዎች እናያለን። ብያት የመኪናዬን አቅጣጫ ለውጪ ሐሴትን ይዣት ከነፍኩ።
አዲስ አበባ ኢትዮጵያ ሀበን ጋር ከሄርኩ አራት ቀን አለፈኝ እሱም አልመጣም ትምርት ቤት የሄዱ የሌላ ትምርት ቤት ተማሪዋን ሃናን ያዩ መምጣት ተቀዳሚ ተግባር ያድርጌ ቀጥየዋለሁ እንደተለመደው የአይን ረሃብን አስታግሼ ተመልሼ መጥቼ ማልጋይ ላይ ጋለል ብዬ ሃናን አስባታለሁ ያለምንም ማመንታት ሃናን ማሰብ የሙሉ ሰዓት ስራ ይሆናል ድንገት ያብንን ድምጽ ሰማሁት ከናቴ ጋር እየተነጋገረ ነው በፍጥነት ካልጋይ ላይ ወርጄ አጠገብ የነበረውን ደብተሪን አንስቼ ሳጥና የቆየው መሰልኩ መጋረጃውን ገልጦ እኔ ወዳለሁበት ጠባብ ክፍል ገባ በስማም ጥናት ወንድ ነው እኮ እኔ ወንድም በቃ ተለበልብ ይወልሽ አይደል አለኝ ፈገግ ይያለ ያየኝ ቀና በያየሁት ትንሽ ፊቱ ወዛ ብሏል ሽፍንጫ ማርጓል ነፃ ያለች ቲሸርትም ለብሷል አምሮ በህልባክ ምን ተገኘ አልኩት ኮስተር እንዳልኩ ከፊት ለፊቱ ያለውን ዱካ ስቦ አይን አይኔን ያየ ተቀመጠና በእጁ ያዘውን ጥቁር ፌስታል ወደ እጁ ይዘረጋልኝ ሳላመነታ ተቀብዬ አንገቴን ወደ ላስቲኩ ቀብሬ ውስጡን አየሁት ትንሽ የተደረገ ሽፍንጫማ ነበር ባለፈው ቀን እኮ እንደዛ ለምን እንደተበሳጨ ገብቶኛል ሲሊፐር አልቆ ጠጠሩ ሲወገሽ ማደለ አይዞ ከዚህ በኋላ ፈታ ብለ ነው የምትማረው እኔ እስክትመረቅ አስተምርሃለሁ እሺ አለኝ አይን አይኔን እያየ ብር ከየት አመጣ አልኩት ባለፈው እንደዛ ሆነ ሳይ ደብሩኝ የቀን ስራ ጀመርኩ ከምር ከዛ ደግሞ እታይ ሰፈር ያለውን ደላላውን ታቋለ መኮንን የሚባለውን የሱን ቢሮ አጸዳለሁ አንጀቴ ተበጠሰ የዋህነቱ ከኔ ድብቅነት ጋር ጭራሽ አለዋሃዳለኝ ይሁዳን የሆንኩ መሰለኝ በራሴ አፈርኩ ዛሬውን ሁሉ ነገር ወሰንኩ ቆይ ቆይ ሌላም አለ ብሎ ከኪሱ በትንሽ ላስቲክ የተጠቀለለሽ ነገር አውጥቶ እጄ ላይ አስቀመጣት ባዝል ለመግዛት ብሩ ስላልበቀኝ አንዱን ለሁለት እንድንካፈል ግማሹን ቀንሽ አምጥቻለሁ ከዚህ በላይ ላፈን አልቻልኩም ሆዴ ውስጥ የነበረውን ነገር ሁሉ አውጥቼ ዘረገፍኩለት ድንጋጤው ፉት ላይ በጉል ይነበባል ምንም አላለኝም ዝምታ ብቻ ሆነ ኢንግላንድ ማንቸስተር ሙሉቀን ስንሸማመታቸው የዋልናቸው ንቃዎች የመኪናው ኮፈን ውስጥ ከተን የለቱን ስራ ፈጸመናል በሚል ይመስላል መኪናው ውስጥ ረዘም ላለ ሰዓት ተንጋልን ተቀመጥን ከመኪናው ስፒከር ውስጥ የአሌክስ ሄርፖ ባይታዋራ አረገኝ የሚለው ሙዚቃ ይንቆረቆራል ሐሴት ከሙዚቃው እኩል ቃላት ሳትገድፍ አብራ ታዚም ነበር ባይታ ረገኝ ናፍቆትሽ ባይተዋር ረገኝ ናፍቆትሽ ባዶ ቤት አቅፌ ፍቅር የማይቻል ዳነወይ መውደድ የማይቻል ዳነወይ መሃል ላይ ሙዚቃው በስሱ እየሄደ እሷ አቆመችና እንዲህ ስትል ጠየቀችኝ ምን ያሰብከ ነው ሃና አልኳት በረጅሙ ተንፍሼ ገብቶኝ ነበር ታድላ እንዴት ማለቴ ለምን እንደዛ አልሽ አልኳት ወደ እሷ ዙሬ በአንድ ጎኔ ለመተኛት እየሞከርኩ እንጃ ያን ያህል የሚጠብቅ ሰው ያለ አይመስለኝም 10 አመት ቢሊ 10 አመት እኮ በጣም ብዙ ነው በተለይ ለሴት ልጅ እድሜ ለሴት ልጅ እንደ ወንድ ልጅ ነፃነት አሰጣትም አንድ ሰው 10 አመት መጠበቅ ዝም ብለን እንደምናስበው ቀላል አይደለም አቤል ልትጠብቅ ብትፈልግ ራሱ ፕሬሸሩን አትችለው ታቋለ የኛን ሰው አንዱ አታገቢም ወይ አንዱ ምንድነው የተለያየ ነገር ነው የሚመጣብ የኛን ሰው ታቋለ በማያገባው ነገር ነው ገብቶ የሚፈታፈተው እና አላስጨረስኳት ሐሰት አታስፈራሪ
አልኳት። አቤል come on don't be silly ያስፈራራው አይደለም አሁን ወሰኛ ሰዓትህ ነው እንዴ እንዳሳለፍኩ አይነት ሌላ 10 አመት ማሳለፍ የለብህ በቃ i don't know ካንኖ ጪሌላ ሴት ኦር ሌላ ሰው አይታየኝም ካልክ ደሙ ፈልጋት ሃሲ what are you trying to say አልፈለካትም ስከው ማለትሽ ነው አይደለም አይደለም አቤል አውቃለሁ ለሷ ስትል ብዙ ሳክሪፋይ እንዳደረክ አውቃለሁ ግን በቃ ወስን ያለችበትን ሁኔታ ማየት አለብኝ ካልክ በቃ i don't know pack your things and go home ቆይ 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 እንዴ አንቺ ሀገር ቤት እንደሆነች በምን እርግጠኛ ሆንሽ አልኳት ጥርጣሬ ባዘለ ድምጸት i don't know i'm guessing እየገመትኩ ነው ለመሸፋፈን የሞከረች እንደሆነ ያስታውቀባታል No, you were sure. እርግጠኛ ነበርሽ? አትዋሽኛ ሴት። ቁጣ ቁጣ ያለኝ ነው። ደንግጣ አንገቷን ደፋች። ሐሴት, you better to tell me. ካልሆነ በጣም እንጣላለን። አልኳት የመኪናውን ሶፋ እየደበደብኩ። I don't know. ሀበን ነው እንደዛ ያለኝ ያያት ሰው አይቶት ነግሮት መሰለኝ። ልቤ ደረቴን ቀዳ ልትወጣ አምሯታል። በጣም ደንግጫለሁ እንጥፍጣፌ ጉልበቴን አሰባስቤ መቼ ነበር ልትነግሩኝ ያሰባችሁት ወይስ ልትደብቁኝ ነበር አልኳት ድንጋጤዋ ፊቷ ላይ ያስታውቃል ግን አላዘንኩላትም አረ ልንነግርህ ነበር አቤል like just a matter of time የመኪናውን ወንበር አቃንቺ ቀበቶዬን አስሬ ምንም ሳልላት መኪናውን ፍጥነቱን ጨምሬ ነጎድኩ ወደ ቤት ወደ ውስጥ ስገባ ሀበን መጻፉን እንደያዘ ሶፋው ላይ ተኝቷል። ሐሴት ከኋላዬ የሮጠች ተከትላኛለች። ሀበን በልና ባህል በጉልበት ጠራውት። በድንጋጤ ከንቅልፉ ባኖ ተነሳ። ምን ሆነ አላስደነግጥከኝኮ አለ እያጉረመረመ። ለምን እንደው ስለሃና መገኘት ያልነገርከኝ? አልኩት ሶፋውን ከጀርባው ተደግፌ እየደበደብኩ። ምን አለ አንዴኔን አንዴ አሴትን ያፈራረቀ ያየ። ምን አስደነገጠ? ደብቀኝ ልትቀር ነበር ሐሳብ? ቆይ ለምን እንደው አንተ የኔና የሷ መገናኘትን ያልፈለከው? በጣም ስለተናደርኩ ምናገሩን አላውቅም ነበር። ምን ሆነ አንተ? አለኝና ወደ ሐሴት ዙሮ ሐስዬ አንቺ ቤት ሂጂ ማታ እንደዋወላለን አላት። በሩን እላያችን ላይ ዘግታ ወጣች። ጊዜ ሳልሰጠው ጥያቄን ደረደርኩለት። ታግሶኝ ዝም ብሎ ቆየ። አውቄ ለነካው ስለፈለኩ ቆይ አንተ ፈልጋ ነበር እንዴ? ለዛ ነው እንደተገኘች አልነገርከኝ? በጣም የጮኩ እንደሆነ የታወቀኝ የቤቱን ማስተጋባት ስሰማ ነበር። ሀብን በጣም ስለተናደደ አጻፋውን በኔው ድምጸት መጠን መለሰልኝ። አንተ ያማል እንዴ? ሲያስቡ ላይ ገባ? እንደዚህ አይነት ሰው ነበር እስከዛሬ መመስል? የጓደኛዬን ፍቅር መመኝ ሰው አርገ ነው መተኝ? ታዲያ ለምን አቋረጠኝ? ያ ተስኪችልሽ አታሳዝነ? ወይስ እንደምትወድ ሳይገባ ቀርቶ ነው? ላንተ ስትል ስንት ዋጋ እየከፈለች እንዳለች አይታየህም? ስላሴት ያወራ ነው። ታዲያ ምን ላርጋት? እኔስ ላና ዋጋል ከፈልኩም? እዚህ ሀገር እኮ የመጣሁት እናቴንና ሀገሬን ጥዬ በሞት ማከል እኮ ያለፍኩት ላና እንጂ ላሴት አይደለም። ሐሴት ምን ሆነች? እንደኔ መሳቂያ ሆናለች? ርቧታል? ጠምቷታል? ከበሩ በስተኋላ ያሴት ባለታኮ ጫማ ድምጽ ተሰማኝ። ደነገጥኩ። አንተ ችግር አለብህ? ሀብን ገፍትሩኝ በሩን ከፍቶ ሐሴትን ተከተላት። በፍሬንች ዶሩ መስታወት ባይኔ ሁለቱንም ተከተልኳቸው። ሐሴትም በዋን እየጠራረገች ታክሲ ውስጥ ገባች። ሀብን ሊደርስላት ስላልቻለ እያዘገመ ወደ ቤት ተመለሰ።
ኢትዮጵያ አዲስ አበባ በዛች ለጋርሚ ፍቅር ከመችሎ መጣን በላይ ከባድ ሆነውን ሰውነቱን ጫንቀይ ላይ ያላሳብ አሽክሙን ጠፍቷል ነገሩ የባሰ ሲል ጭራሽ ትምርቱም ያስጠላኝ ስለመጣ ቤት መዋል ጀመርኩ የትምርት ቤት መውጫ ሰዓቱ ጠብቄ የትምርት ቤቷ በር ላይ ሁኜ እስክትወጣ ተጠባብቄ በስስት አይቻት መለሳለሁ የትምርት ቤቷ ተማሪዎች በጣም ንጹህና ጥንቁቆች ስለሆኑ በሩ ላይ ቁሜ ሃናን በአይኔ የምፈልጋትን እኔን የቆሻሻ ያህል እየተጠየፉኝ እንዳይነኩኝ እየተጠነቀቁ ነበር የሚያልፉት በማክበር ሳይሆን በመናቅ ያፈቀረ መቼ ክብር ይፈልግና ግማሹ እየተፋብኝ ግማሹን በስተት ከነካውት በደዌ የተመታ ቁስለኛ የነከው ይመስል ፊቱን ያጨፈገገ በመጽየፍ ከጎን ያልፋሉ ሃኒዬ ባንቺ ፍቅር ተናኩ ተሰደብኩ እንደ ጸያፍ ነገር ታየው ፍቅርሽ በማንነቱና በክብሩ የማይደራደረው አቤልን ሌላ ሰው አረገው በሰጋም በባህሪም ሌላ አቤል ሆንኩልሽ ከኔ በላይ ለኔ የሚያስበው ሀብን ትምርቴን ትቼ ቤት መዋሌ ስላሳሰበው አንድ ቀን ጠዋት ወደ ቤት ይመጣ አቤል ምን ያሰብከ ነው ትምርቱን ትተ ቤት መዋሉ መፍትሄ አይሆን በዛ ላይ ቤተሰቦች ያሳዝኑም እንዴ አንተ ነው እኮ ተስፋቸው አለኝ ሀብን ትምርት እኮ አልገባኛለ በሄድስ ምን ዋጋለው ጠረጴዛ ላይ ተቀመጠው ደረቅ ዳቦ አንስቼ ገመጥኩ አቤል በቃ ንገራት ወይሽ ነው ወይም ቢ ነው ይሰቀል ይገደል አትል ንገራት በቃ ምን ታመጣለች አይ ሀብን ቀለል አርግ ንገራት አልከኝ ቆይም ቢ ብትለኝስ ውስጤን እንቢ ብትለኝ ሊሰማው የሚችለው ስሜት ተሰምቶኝ ፊቴን አውሬ እንዳየሰው አጨፈገኩት አቤል ቆይ እሺ ብትልስ እስኪ አስብ በዛ ላይ ባይሳካም ያለም መጨረሻ አይደለም በቃ ባህበን አበረታችነት የተጻፈው ደብዳቤ ለሃና ለመስጠት ቀን ቆርጠን ተለያየን በተባለው ቀን ጠዋት ሀብን ካሉኝ ልብሶች ሻል ለምትለውን ነጭዋን ሸሚዙንና ከታላቀ ወንድሙ የሰረቃትን ትንሽ የጄል ብልቃጥ ይዞ ቤቴ ከተፋለ እኔም በፊኔ ከመሐመድ ሱቅ ያመጣሁትን የብድር ባለማዛ የገላ ሳሙና ተጠቅሜ ንጽህናዬን ጠብቄ ቆየሁት ጸጉሬ ተፈረዘ የሀብን የክት ሸሚዝ ቀጭን ሰውነቴ ላይ ተሰካች ሀብን ከፉድ ተራ ገዝቶ ያመጣልኝ ሰከንድ አንድ ጫማ አናጠልኩ በቃ ማን ይቻለኝ ጉዞ ወደ ሃና ትምርት ቤት ዛሬ ግን ብቻዬን አልነበርኩም ከሀብን ጋር እንጂ ሃና መቻኮላችንን ማንሹክ እንዳላት እንጂ አፈጥና ከተፋለች ቀርቤ ላናገራት እንደሆነ ሳስበው ቅንድቤን ሳይቀራላብኝ አጭር ጸጉሯን ፍሪዝ አርጋ ከጓደኛዋ ጋር ወደ ትምርት ቤት መውጫ በር እየቀረበች የምትመጣው ልጅ እየጠቆምኩ ሃብን ያቺው ትይል ሃና ማለት ያቺ ናት የትምርት ቤት መውጫ ሰዓት እንደመሆኑ መጠን አንዱ ባንዱ ላይ እየተደራረበ ያልፈ ስለነበር የቷ ያቺው ባገጬ ወዳለችበት አቅጣጫ እየጠቆምኩ ሃናን አሳየሁት እንዴ አቤል ያቺ አጭር ቀሚስ የለበሰችው አው አው እሷናት እንዴ ምን ነካብል ሲል አንባረቀብኝ ኢንግላንድ ማንቸስተር ቤቱን የማያውቀው የድብርት መንፈስ ከተጫጫ ነው ይኸው እንደቀል ሁለት ሳምንት አለፈው ሀበነ በተቻለው መጠን ሁሉ ከኔ ጋር የሚያገናኙትን ድልድዮች ስለሰባበራቸው አልፎ አልፎ ከሚወረውራቸው ትዛዝ መሰል ቃላቶች በቀር ሙሉ ለሙሉ ዘግቶኛል ማለት ይቻላል ሐሴትም በፊኗ ለሥራ በመንጋራው የግል ድርጅት ቅጥር ግቢ ውስጥም ሆነ ከቅጥሩ ውጪ አይታ እንዳላየች በመሆነ ታልፈኛለች አኩርፋኛለች ያሁን ኩርፊያ ግን ከወትሮ ለየት የሚያደርገው አድግ ያለው የሚሉ ኔታ የሚነበብበት ነው የሁለቱም ኩርፊያ ግድ ቢሰጠኝም ያን ያለ ቦታ ግን አልሰጠውትም ምክንያቱም አይምሮዬን ወጥሮ ያዘው ያህኒ ጉዳይ ያላ ቀጣዩ ርምጃ ምን መሆን እንዳለበት ሳሰላስል እኩል ቀን አለፈ የድሜን ቀሪዋን እኩል ሰዓት ቁም ነገር ላይ ለመዋል ከተጣበቅኩበት አልጌ እንደምንም ተላቀቅኩና መኝታ ቤቴ ውስጥ የምትገኘው የማንበቢያ ወንበር ላይ ጠረጴዛዋን ተደግፌ ተቀመጥኩ ከተደረደሩት በርካታ ባለነጭ ቀለም መስመር አልባ የወረቀት ቅጠሎች መካከል አንዷን ነጥዬ በቁመቷ አጥፌ ጠረጴዛው ላይ አኖርኳት እቅዴን ወረቀት ላይ ለመስፈር ሳኮበኩብ ለካስ ስክሪፕቱ አለመያዜን ዘንግቼ ኖሯል
የኔ ነገር ተነሳውና ማቅለሚያም ይሆነኝን ቀለም ፍለጋ ታያስኩት የመጽሐፍ መደርደሬ ከበሩ አጠገብ ስለነበር ወደ በሩ ስጠጋ ይሁንድና የሴት ድምጽ ይሰማኝ ጀመር አሁ እንዲ አንቺም እኮ ጠፋሽ ያብን ድምጽ ነበር ቀጣይ የሚወጣውን ድምጽ ማንነት ለመስማት የመኝታ ቤቱ በር ላይ ጆሮ ይለጠፍኩት ጠፋች ብለህ መዚህ ፈለከኝ ታዲያ ምንድነው አዩ አላህ ሰው የለም እንዴ አይ አቤል አለ ተኝቶ ነው ሐሴት ናት ንግግራቸውን ለመስማት ብቋመጥም ተደብቆ መስማቱ ብልግና ስለመሰለኝ ስክሪፕቱን አንስቼ ወደ ወንበሬ ተመለስኩ በመሃል በመሃል ይመጣ ከሆነ ብዬ የሐሴትን ምጥን ወዛም ማሳቀ እንደ ህፃን በጉጉት ተጠበቅኩት ሐሴት ግን አልሳቀችም ስምን መላክ ያወጣዋል እንዲሉ ሐሴት ለራሷ ብቻ ሳይሆን ለመላው ዓለም ይበቃ ሐሴት ይዛ የተፈጠረች ቅልጅ ናት ጨዋቷ ቁም ነገሯ ነገረ ስሯ ሁላ ተውቦ የተሰራ የንጽህና ተምሳሌት ናት በርግጥ ሐሴትን ዓለም ወደደ አይቻለም ምንም የሚጠላ ነገር የላትም ቢዩቲፉል ኢን ኤንድ አውት እንደሚሉት አይነት እስከ ጥግ ግን ያና ፍቅር መላካሊን ለተቆጣጣረው ምስኪኑ አቤል ያሐሴት ፍቅር ምንም ነው ራስ ወዳድ ባል ይሆናል ግን አንዳንድ ነገሮች ህመማቸው የሚገባን ሲደርስብ ብቻ ስለሆነ አደራችሁ ማንንም እንዳይፈርድብ ድንገት የመኝታ ቤት የበር ሲንኳኳ ሰማው ማን ነው እኔ ነኝ አቤል ልግባ አለኝ ኮስተር ብሎ ሀብን ከፍተ ነው ግባ በሩን ከፍቶ በሩ ላይ እንደቆመ አሻግሮ ያያየኝ ሐሴት ባለፈው የገዛቻቸውን ቃዎች ፈልጋ መጣለች የት ነው ያስቀመጥካቸው ቤት አስገብቻቸዋለሁ በኋላ ቤት አደርስላታለሁ ንገራት አያስፈልግም ቁርጥ ያለ መልስ ሰጠኝ እራሷን አትመሰድ የምትፈልገው ይልቁማለች አሳየኝና ላውጣላት ባንገቴ ወደ ቃው አመለከትኩት ቃዎቹን ጠቅልሎ ይዟቸው ወጣ የጥፋተኝነት ስሜት ውስጤን አደበላለቀው ሐሴት ምን ያህል ብትቀየመኝ ነው ፊቴን እንኳን ለማየት ያልፈለገችው ወደ መኝታ ቤቴ መስኮት እጄ መጋረጃውን በሰፊው ከፈትኩና ለማየት መጠብቀው ነገር ያለ ይመስል ትኩር ብዬ አየሁት ሐሴትና ሀብንን አሻግሮ የሚያሳየኝ መስታወቱ ላይ ረጅም ጊዜ ተጣድኩ ሀብን እቃዎቿን የመኪናዋ ኮፈን ውስጥ ጨምሮ ሸኛትና ወደ ቤት ገባ ከነበርኩበት ክፍል ወጥቼ ወደ ሀብን ሄድኩ ሀብን ቆይ እስከመቼ ነው እንደዚህ ምን ዘጋጋው ምናልባት ወደ ሊናስ ከተመለስ ምትመለስ ከሆነ ማለት ነው ከሐሴት ጋር የበሉባቸው ሳህኖችን እየሰበሰበ ወደ ቃቤት እየሄደ መለሰልኝ ሀብን ኦኬ ቅርታ አርግልኝ አልኩት እኔም አብር እየተከተልኩ እኔን ይቅርታ ምትለኝ ነገር የለም ምናልባት እኔ ሐናን ሞዳት መስሎ ከነበር ግን እኔ ለሷ ምንም ስሜት እንደሌለኝ መናገር ፈልጋለሁ ሀገር ምድሩ በሴት ተሞልቶ አንድ ሴት ለሁለት ማፈቅርበት ምክንያት አይታየኝም ንግግሩ ከልቡ ስለነበረ አሳቀኝ አያብን ለምን አልነገርከኝም ነው ያልኩት ለምን አፈቀርካት አላልኩ ይሄ ሰውዬ ጤና የለውም እንዴ እኔ አይደለም አፍቅሬያት ከሆነ ሰዓት በኋላ እንደውም ግደላት የሚል ስሜት ተጠናውቶኝ ነበር አለኝ ሳቀ እየተናነቀኝ አያብን እና ምን ለማድረግ አሰብክ አሜን what the next step በረዥሙ የታመቀ ትንፋሽን ወደ ውጪ ደፍቼ I'm planning to go home ወደ ሀገሬ ለመሄድ ወስኛለሁ ለማለት ያህል What? Are you serious, Abel? You are planning to go to Ethiopia? No, you must be kidding, Abel. እየቀለድክ መሆን አለበት No, I'm in it ወስኛለሁ አልኩት በጭራሽ አታረገውም አለኝ ያጠበውን ዕቃ አድርቆ ወደ ቦታው እየከተተው ሀብን ወስኛለሁ ወደ ሀገር ቤት ሄዳለሁ የናፈኳትን ሐናን አገኛታለሁ This time believe me የትም ገብቼ ፈልጌ አገኛታለሁ ከዛ በቃ እሺ ካለችኝና ከተሳካልኝ ቀለበት አስሬላት መለሳለሁ ፍጥጥ ብሎ ደርቆ በትንግርት የሚያየኝን ሀብን እያየው ለምንድን ነው እንደዛ የምታየኝ አልኩት I don't know ያበርክ ያለ የመሰለኝ ነው እጆቹን ያርገፈገፈ አይኑን ከላይ ላይ እየነቀለ መለሰልኝ ሀብን I'm serious ወስኛለሁ ቆይ ምን ለመሆን ነው የምትሄደው እንዳሰብከው ባይሆንስ
ቆይ ሌላ ህይወት ጀምራ ቢሆንስ ወይ ደሞ ለታገበ እየተዘጋጀች ብታገኛትስ? እንደዛት በለኝ ሀበን በጭራሽ አታደርጎ ሃና እኔን ጥላ ሌላ አታገባ። ቆይነ ሳላውቆ ቃል ገብታላለች እንዴ? አንተና እንጂ እኔ ዝግጁ ነኝ ብለሃለች ወይ? ዴ እኔ ማቀው ሰው በተሰበሰበበት መሃል ለከነ ማጣቀነ እንዴት መጥናታለሁ ብለ አሰብክ? መጀመሪያ ችግረን አራክፍና ያን እንነጋገራለን ብለ አሸማቃ የውርደት ካባከን አንባ እንደሸኘች ነው እኔ ማቀው አለኝና በል ቁርጥ ቁርጥ የሚል ትንፋሹን አሰማኝ። እኮ ታዲያ ችግረን እኮ አራግፍኩ እኔም እኮ መልሱ ነው ቀጣዩ ጉዞ ሃናን ማግኘት ነው። እኔ ይሄንን ጤና ነው ብያል አስበው you should see psychiatrist or whatever ፍቅር በክምና ቢድን ስንቱ በታከመ ነበር አልኩት ባህና ምክንያት ይሁንኩትን ያሰብኩ። ይልቀ ሀብን ካሴት ጋር አስታርቀኝ። ሐሴትን ተቃታለ በሰው ቂማቲዝም አስተራቂ ያስፈልጋትም ደውለ በተወራት ሁኑ ረስታት ስቀላልች አለኝ። አንዳንዴ ሰዎች ስንባል የሌላውን ዝምታና ትግስት ከመኝነት እየቆጠር ነው ስንት ሰው በደለን ይሆን? አዲስ አበባ ሃናን ያያት ሰው ሁሉ ሚደነግጥባት ናት። ያሃበን ድንጋጤ ምክንያት ስለገባኝ ማብራሪያ አልጠየቅኩትም። የቆምበት ቦታ አጥየው ሃናንና ጓደኛዋን ተከተልኳቸው። እንደ ስንዴ ማሳ አንዴ ወደ ቀኝ አንዴ ወደ ግራ የሚነጉደውን አሸን ተማሪ ገሸሽ እስኪል ድረስ ዝም ብዬ ተከተልኳቸው። ብቻቸውን ነጠል ሲሉ ጠጋ ብዬ እንደምንም ሃና አልኳት። ምንም መልስ የለም። የበለጠ ቀረብ ብዬ በጣቶቼ ተከሽዋን አንኳኳትና ሃና አልኳት በድጋሚ። አቤት እኔ ነው? ፊቷን ወደ እኔ አዞረችው። ከአይኗ የተወረወረው የጨረር ኃይል በአይኔ ገብቶ በጉሮሮዬ ወርዶ ልቤን እኩል ለኩል ሲተረትራት ተሰማኝ። ኃይል አጣው። ያስኳትን ወረቀት ሰጥቻት ፊቴን አዙሬ ወደ ሀብን ተመለስኩ። ብዙ የተደበላለቀ በውል ይሄ ነው የማልለው አይነት ስሜት እየተሰማኝ ሶስት ቀን ታገስኩ። የፍቅር በሽታው የቱ ጋር ነው ወይም ምንህ ነው አይባልም፣ ግን ሁላችንም የሆነ ሰዓት ላይ ህመሙን እንታመመዋለን። ያደላቸው መድኃኒቱን ይታደሉታል፣ ያልታደልነው እንደ ባለ መድኃኒት የህመማችንን ማስታገሻ ቀጠል እድሜ ልካችንን ስንፈልግ እንኖራለን። ዛሬ ሌላኛዋ የቁርጥ ቀናት የሃናን መልስ ሰማለሁ። ልቤ ጫንጫን እየመታ ሀበንን አስከትዬ ወደ ሃና ትምህርት ቤት ሄድኩ። ዛሬ ብቻዋን ናት። ቀረብ አልኳት፣ ጠሯት፣ ዞረችልኝ። ሃና ሰላም ነው? ድምጼ ቁርጥ ቁርጥ ይላል። ደህና አለችኝ። አወቅሽኝ የባለፈው? አገዘችኝ። አውቄሃለሁ፣ ባለፈው ድብዳቤ ሰጠኝ ልጅ አይደል? በሷ መታወቄ እጅግ በጣም አስደስቶኛል። አዎ አልኳት ፈገግታዬ ፊቴ ላይ በሰፊው ተደፍቶ እየታየ። ደብዳቤውን አንብቤዋለሁ፣ አጻጻፉ በጣም ደስ ይላል። የተማሪ መውጫ ሰዓት ስለነበር ተማሪው ይተራመሳል። ታዲያ በዛ ሰዓት ለምስኪኑ ለደሃው ነው ከኔ በላይ ማንም አልነበረም። በደስታ ጥምብዝ ብዬ ሰክሬ ስለነበር እያንዳንዱ አካሌ ይርገበገብ ነበር። እና ምን አሰብሽ? ድምጼ ቁርጥ ቁርጥ እያለ ነው አሁን። እሺ በቃ ራሱ መታናግረኝ። መቼም ላንተ መልሱን አልነግረህም። ማን ነው መጥቶ የሚያናግርሽ? አሁን ግራ እየገባኝ መጣ። ማቲያስ አይደል እንዴ ላከ? በቃ ትፍራ ራስህ አናግረኝ ብለሃለች በልኝ። እሺ ባንዴ ተቃራኒ ስሜት ተሰማኝ። በደስታ ለተሞላው ሰውነቴ እሳት ስታያይዝበት ተሰማኝ። ማቲያስ ማን ነው አልኳት። እንዴ ቆይ ማን ነው ደብዳቤውን ላከልኝ? ሌላ ሰው ነው እንዴ? እኔ እኮ ማቲያስ መስሎኝ።
የበሰበሰ ዝናብ አይፈራ ምንዲሉ ጠንከረብዬ እኔ ነኝ አልኳት። አልሰማውም በሚላኳን ምን አለችኝ። ከእግር እስከ ራሴ ለግዢ እንደቀረበ በግያየችኝ። እኔ ነኝ ሞድሽ እንዴት ይሄን ያህል ጊዜ ሳይሽ አይተሻታውቂም? ምን ማለት ነው? እና አንተ ነህ የፈለከኝ? አዎ። ምን ይመጣብኛል? እንደው አንዴ ጀምሬያለሁ። ምክንያት የሌለው ሳቅ ሳቀች። ፈርጠም ብዬ ቆም ያየዋት። አታፍ? ትንሽ እንኳን እፍረት የለህ? ንግግሯ ኃይለ ቃለ በውስጡ ያዘለ ስለነበር ወደ ቤቱ የሚሄደው ተማሪ ትኩረቱን ለኛ ሰጥቶ ሁሉም አይኑን እኛ ላይ ጭኖ ንግግራችንን መስማት ጀመረ። ለምን ነው ማፍሮሱ? እንዴ እኔና አንተ እንዴት ነው አብረን የምንሆነው? አቅምህን አታውቅም እንዴ? እኔ ለአንተ ማሰብህ በራሱ ትልቅ ንቀት ነው። አሁን የሁሉም አይን እኔ ላይ ሆነ። የየራሱን አስተያየት ሁሉም ይሰጣል። አብዛኛው ንቀቱን በአስተያየቱ እያሳየኝ ነው። የሰው አይን አፍ አውጥቶ ልሳኔን ቆለፈ። ቃላት ሰካክቶ መናገር አቃተኝ። ዝም አልኩ። ዝም ስላት የልብ ልብ ተሰምቷት ቀጠለች። አንተ እኮ ለፍቅር ደረጃ አልደረስክም። እንኳን አሁን በዚህ እድሜ ይቀርና እድሜ ልክህን አደርስበትም። አንተ ከፍቅር በፊት ብዙ ማድረግ ያለብህ ነገር አለ። በጣም ብዙ። በትንሹ ልብስህን መቀየር አለብህ አለችኝ። ዝቅ ብላ ከጫሜ አፈትልክ የወጣችሁን አውራጣቴን እየተመለከተች በጣም ብዙ ነገር ይጎልሃል። ቆይ መጀመሪያ መቼ ሆድህ ሞልቶ አድረህ ነው አንተ ፍቅር ምትለው? እንዴ መጀመሪያ ሆድህን ሙላ፣ ኑሮህን አስተካክል፣ ከዛ በኋላ ያንን እንነጋገራለን። Manchester, England. ዛሬ ነቃ ብያለሁ። ለወትሮ የታገለ ካልጋው ጋር የሚያሸኝን እንቅልፍ እንድላርጌ ሐሴት ስፖርት የሚሰሩበት ሜዳ ላይ ተገኝቻለሁ። ሐሴት ምንም የምታቃጥላት ወይ ዝርምቡጥ ሰውነት ባይኖራትም ስፖርት ተወዳለች። ለነገሩ የተስተካከለ ቅርጽ ባለቤትነቱ ከውበት ባልተናነሰ የተስተካከለ ያተነፋፈስ ስርዓት ብሎም ሙሉ ጤንነት እንደሚጨምር ያው ግልጽ ነው። የኔ አመጣጥ ግን ሐሴትን ፈለጋ ነው። ይቅርታን ፈለጋ። ጥቁር ከሰውነቷ ጋር የተጣበቀ እንጂ ብቻውን የተፈጠረ የማይመስል ታይትና ነጭ ቲሸርት ለብሳለች። ወደ ላይ ከፍ ተደርጎ የተያዘው ጸጉሯ ጫፉ የታሰረ ለሽያጭ ቀረበ ቀጤማ ይመስላል። May I join? እየፈራው እየተባው ጠየቅኩ። ልቀላቀላቸው ማለቴ ነበር። ፊቷን ወደ እኔ መልሳ ካየችኝ በኋላ Sure. አለችኝ በደረቁ። የሚገባትን ያህል እንቅስቃሴ ስታረግ እኔም ሳግዛት ቆየን። አሁን ወዴት ነው የምትሄጂው አልኳት። ወይ አቢል ቆይ እንግዲህ መቼም ትታረጊ ግብዣ ሄዳለሁ አትል። ቆይ ምን አይነት ጥያቄ ነው ብዬ ራሴን በራሴ አረምኩት። ወደ ቤት። አሁንም ንግግሯ ስልችት ያላት ትመስላለች። ሐሴት ማውራት አለብን። እኔ እናንተ ምን ቀረን? ምን ሌላ ማወቅ ያለብኝ ነገር አለ? ሐሴት ፕሊስ ዶንት ጊቭ ሚ አ ሄዴክ። እንደ ትልቅ ሰው እንነጋገር፣ እየጠበቅኩሽ ነው። ኦኬ አም ሊስኒንግ አለችኝ በቸልተኝነት ጀስት የምለውን ለመስማት። እንደዛ አይደለም ሐሴት ፕሊስ። ታቀልሽ ካንቺ ተሻለ የምትረዳኝ ሴት አትኖርም። ለዛ ነው አንቺን እንደ ልቤ ማናገርሽ። እንዳንቺ እኔም አሃበንም የቀረብናት ሴት የለች። ሶ ስለምረዳህ ነው የፈለከውን የምትናገረኝ? ቆይ ምን አረኩ? I'm too young to be this hurt. አላስጨረስኳትም። አቀፍኳትና የሚታገላትንም በኋን አብሬ እየገፋው I know
That's my fault. ስላና ሲነሳ ምንም ነገር ማሰብ አልችልም። በቃ ምናገሩንም መሰራውንም አላቀም። አሲ I'm sorry. ቂም ለመያዝ ያልታደለችው ያሲት ትንሽ ልብ ይቅርታ አይነ ተቀበላ አጸፋውን አቀፈች። ቁርስ ነገር ቀማምሰን ከካፌው ስንወጣ ሐሴት So what are you planning to do? ማለቲ ስላሃና ምን ያሰብክ ነው? አሲ ወደ አዲስ አበባ ልሄድ ነው። Seriously? ፈገግ ያለች ተገርማ የምርህ ነው ያለችኝ። ያ ሃናን ማግኘት ፈልጋለሁ። አሁን ጊዜው ደርሷል። ሃና የአቤል ብቻ የምትሆነበት ጊዜ ደርሷል። ቆይ አቤሊ like I don't want you to get hurt. ቆይ እንዳሰብኩ ባይሆንስ? አቋረጥኩት ነበር ግን ተው። እሺ። ሐሲ አሲ አሁን የሚያበረታኝ እንጂ የሚያሳንፈኝ ሰው አልፈልግም። ሐሴት አንቺ እንኳን ተረጅኝና አበረታችኝ። ተስፋ ቢሶኛለሁ። ጭራሽ የቀረችኝ እንጥፍጣፊ ተስፋ ላይ ውሃ ቸልሱበት ፕሊዝ። Oh sorry. Okay, fine. እሻቢል እሺ። ጊዜው ነጎደ። ቤታችን ትርምስምስ ወጥቷል። ማናቸውም ሐሳቢ ባይዋጥላቸውም የልቤን ከመምላት ግን አልቦዘኑም። ሐሴት ባለፉት 2 ሳምንታት ከኔ ጋሩና ወደ ሀገር ቤት የሚሄዱ ቃስ ታጋዘኝ ሰንብታለች። አበንም በበኩሉ እቃዎቹን የማሽግና የማሰናዳት ኃላፊነት ጫንቆል ይወርቋል። አቤል የፍላይት ሰዓት እኮ እየደረሰ ነው ፈጠን በል አለኝ አበን። እሺ አበን እየመጣን ነው። ሐሴት መሸከም የምትችለው ንቃ ያለ ያገዘች ነው። ሀበንም የመኪናውን ሞተር ያስነሳ የተዘጋጀ ነው። ውስጤ ፍርሃትም ደስታም ይስማዋል። በቃ ተደብላልቆብኛል። ሐሴትና እኔ የመኪናው የኋላውን በር ላይ ተቀምጠናል። ሐሴት ቀና ብላ ያያየችኝ So you have your passport? Yep. And the ticket? Mhm. ID? ሐሴት አይዞሽ ምንም አረሰውም አልኳት እየሳኩ። የኤርፖርቱን ተርሚናል ወደ ውስጥ ዘልቀን እየገባን ሳለ ሀበን እጄን ሳባርጎ ወደ ኋላ አስቀረኝና አቤል እባክህ ተጠንቀቅ ምንም አይነት ውሳኔ ሳታወያይኝ እንዳትወስን ፕሊስ። ሀበን አይዞ ምንም አልሆነም ቢበዛ አንድ ወር ነው ደሞ ያንዳንዱን እንቅስቃሴን አሳውቀሃለሁ። እሺ አለኝ እያቅማማ። ሐሴትም በተሯ አቤል በቃ ስትገባ ደውልልኝ ራስህን አታስጨንቅ አምላክ ያለ ይሆናል በቃ ይዞ ደረቴ ስር ተወሽቃ አለቀሰች። አሴት እንዴ ምን ሆነሻል መለሳለሁ እኮ አልኳት አንገቷን ቀና አድርጌ እንቧን በጣቴ እያደረኩ። ኦኬ take a good care ሲቃ እየተናነቀት ራስን ጠብቃለች። አሴት I'm a grown man. አታስቢ ደሞ ደውላለሁ እሺ? አንገቷን ባውንታ ነቅነቃ መስማማቷን ገለጸችልኝ። ከላይ ላይ ያላቀቀያት ሀበንን አቀፍኩት። ወንድነቴ ከደኝ። እንባ ከአይኖቼ ፈሰሰ። ሀበንን መለየት ከባድ ነው። የበረሃ ጓደኛዬን ቅን ሐሳቤን ሀበንን ተቃቅፈን ብዙ ቆየን። መሄዴ አልተዋጠለትም። ፊቱ ላይ ግን ምንም አይታይም። አቤል በቃ ግባ ብሎ በእጁ ያዛትን ጥቂት የብር ጥቅል ኪሴ ውስጥ ጨመራት። ኖ ሀብን አያስፈልግም አይታል በቂ ብር ይዣለሁ አልኩ ልመልስለት እጄን ኪሴ ውስጥ እየከተትኩ። የወጣ ሰው ምን እንደሚያገኘው አይታወቅም ብሎ እጄን ኪሴ ውስጥ መልሶ ከተተው። እቃይን ሰጥተውኝ ሊሄዱ ሲሉ አሴት ያቀፈችኝ You have been missed, Abel. አለችኝ። You too, sunshine. ፈገጋልኩላት። ሀበንም በእጁ ትከሻዬን ቸብ ቸብ እያረገ ይቅና ሀቤላ አለኝ። ጥለውኝ ወደ መውጫው አቅጣጫ ከነፉ።
ከጀርባቸው ሁኜ የሐሴትን የዋህነትና የሐበንን ቅንነት ባይን ይታይ መስል ፈለኩት። ሐሴት ዞር ብላ Take care of yourself አለችኝ። Take care of your heart too አልኳት እየሳኩኝ። ራስን ጠብቅ ስትለኝ እንግዲህ በእንግሊዘኛ እኔ ማንቺም የምወድላትን ጸጉርሽን ጠብቂ አልኳት። ፊቴን አዙሬ ወደ ፕሌኑ ገባው። አሁን ሌላ ቢልኝ ሃና እንዳለችኝ ችግሬን አራግፌያለሁ። የተቀደደ ሳይሆን ጥራቱ የተመሰከረለት ዝነኛ ጫማ አርጌያለሁ። ፊቴም በወዝ ጨፍ ብሏል። ድሃ አይደለሁም ተለውጫለሁ። ደሙም እንግሊዘኛኛለሁ። አሁን ውስጤን ያሳሰበው ሃናን እንዴት አገኛት ይሆን የሚለው ነው። እንዴት አገኛት ይሆን ግን? Dear passengers, we arrived at Addis Ababa Bole International Airport. We are delighted you guys chose Ethiopian Airlines, the member of Star Alliance. ከንቅልፍ ያነቃኝ የውባ ሆስተስ የእንኳን ደህና መጣችሁ ንግግር ነበር። ፈጠን ብዬ በአውሮፕላኗ አነስ ያለች መስኮት መስኮት አሻግሬ ሀገሬን አየሁት። አረንጓዴ ካፖርት የለበሱ የአየር መንገድ ሰራተኞች፣ ውር ውር የሚሉ መንገደኞች፣ ጥርት ያለ ሰማይና ንጹህ ምድር። የማየው ሰው ሁሉ አብዛኞቻችን ተመሳሳይ የጸጉርና የቆዳ ቀለም ያለንን። ደስ አለኝ። ሀገሬን ይበልጥ ወደድኳት። አነስተኛ የእጅ ሻንጣን ይዤ ወደ አውሮፕላኗ መውጫ በር ስደርስ ረዘም ያለች ወጣት የበረራ አስተናጋጅ እንኳን ደህና መጣ እናመሰግናለን አለችኝ። በሚያምር ያነጋገር ዘይቤ ፈገግቷን ደርባ ያሳየችኝ። እኔም ፈገግ ብዬ ደረጃውን ወርጄ ወደ አየር መንገዱ ውስጠኛ ክፍል ፈጠን ፈጠን እያልኩ ገባሁ። ልቤን ፍርሃት ፍርሃት ይለዋል። ደንግጫለሁ። የጠቋሚ ዘንጉን ተከትዬ ወደ ውጪ ወጣሁ። ባይኔ ቤተሰቦቼን መፈለግ ጀመርኩ። አይኔ ተቅበዘበዘ፣ ተንቋለለ፣ የልቤ ምት ጨመረ። ያቹት እናቴና ይሁት አራበት ይመቷል። ይሃብን እናትም አለች። የሚያደርገኝን አሳጣኝ። እናቴ ነበረች ሁሉን ቀድማ ያየችኝ። በእልልታ የአየር መንገዱን ግቢ አደበለለቀችው። አባቴም ሳያውቅ ዘለለ። አደይም ከእናቴ ጋር አብራ እልልታውን ያወርዱት ጀመር። እናቴ ጎንበስ ብላ መሬቱን ተሳለመች። ወይ አምላኬ ይሄው ላለኔ ነው። በቁሜ የቤተሰቤን ደስታ ከመይቴ በለጠ ምን አስደሳሽ ነገር አለ? ስለምጎትተው ቃ ግድ አልሰጠኝም። ሻንጣዬን ጥዬ ወደ እናቴ በደመነፍስ ሮጥኩና አንጠለጠልኳት፣ ወደ ራሴ ለጠፍኳት። እሷም በስስት አቀፈችኝ። ደረቴ ላይ ተለጥፋ የምታነባው እንባ ሸሚዜን አልፎ ደረቴን ሲያርሰው ይሰማኛል። እማ እናቴ የኔ ያለም አልኳት። በእጆቼ ሁለት ጉንጮቿን ይዤ አጎንብሼ እያየኋት፣ አባቴ ወደ ራሱ አዙሮ አቀፈኝ። አባባ አልኩት ሲቃ እየተናነቀኝ። ልጅ አቤል እንኳን ላይነ ስጋ በቃል እያፈራረኩ ሁለቱንም አቀፍኳቸው። የሀበን እናትም በተሯ አገላብጣ ሳመችኝ። ሙሉ ቀን የመንደሩ ሰው የተመላለሰ ሲጎበኘኝ ዋለ። ከረጅም መንገድ እንደመምጣቴ መጠን የዛለ ሰውነቴን እንደምንም ተሸክሜ እናቴ ወደ አዘጋጀችልኝ ማረፊያ የእናቴን ስልክ ይዤ ገባሁ። ከራሴ ስልክ ላይ ወደ እናቴ ስልክ የሀበንን ስልክ አስገብቼ ደወልኩለት። የሀገር ቤት ቁጥር መሆኑ ሲረዳ ዘግይቶ ደወለልኝ። ሃሎ እንዴ አንተ ጉደኛ በሰላም ገባ አለኝ ሳቅ እየተናነቀው። ምን አውረደው ይጥሉታል ብለ አስበ ነበር እንዴ አልኩት። አረ እኔ ማተኝተ ወደ ቀጣዩ በረራ ይዘው ሄዱ ብዬ ከትከት ብሎ ሳቀ። አይ አንተ ለነገሩ በርግጥ ተኝቼ ነበር አልኩት እኔም እየሳኩ። እኮ አቄ ሄለ መሽ ጠፋኝ አለኝ። እንዴነ ታዲያ ሰላም ነው አለና ቢልዬ። አንተስ ሁሉንም ሰላም አገኘ? ሀገራችንስ እንዴት ናት? ሁሉም ሰላም ነው። በጣም ደስተኛ ሆኜ ላለሁ
ስልኩን ከዘጋሁት በኋላ አልጋው ላይ ጋደም ብዬ ለመተኛት ሞከርኩ። ግን ከእንቅልፌ በፊት ሐሳብ ወሰደኝ ወደ ኋላ ወደ ልጅነቴ። አና ያከናነበችኝ ወርደት አንገቴን ቀና አድርጌ እንዳልሄድ አደረገኝ። ትምርት ቤት እጂ በሰላሙዬ መመለስ አቃተኝ። በእለቱ ተገኝተው ወርደቴን ያዩ እንዲሁም በወሬ በወሬ ስለሁኔታው የሰሙ ተማሪዎች ባሽሙር ያሳደዱኝ ገቡ። መታገስ አቃተኝ። እፍረት ከፍቅር ጋር ተደምሮ ሊያሳብደኝ ቀረበ። ሐናን መልወጥ እንደምችል ለማሳየት ልፈነቅለው ማልችለውን ሁሉ ለመፈንቀል ዝግጁ ነበርኩ። ሀበንም ያለሁበት ስሜትን ስለሚረዳ በቀን አንዴ ሳይጎበኘኝ አይውልም ነበር። ነገር ዓለሙ አስጠላኝ። ለውጥ የሚባለው ቃል ትርጓሜው ከገንዘብ ጋር እንደሚያያዝ ግልጽ እየሆነልኝ ሄደ። አንድ ቀን ከሰዓት በኋላ ቤት መቀመጥ ሲከባብደኝ ሀበን ወደሚያጸዳው የታዋቂው ደላላ መኮንን ቢሮ ጎራ አልኩኝ። ሀበንን ሱቅ ልኮት እንደሆነ ነግሮን እንድቀመጥ ጋበዘኝ። አማራጭ ስላልነበረኝ ተቀመጥኩ። ድንገት አንድ ደንበኛ ጎራ ብሎ መኮንን ማለት አንተ ነህ? አሎ። አዎ፣ ምን ፈልገ ነው? አሎ እሱ መልሶ ስለዛች ጉዳይ ላማክረ ነበር አለ ዙሪያ ገባውን እየገላመጠ። ኦኬ እሺ እሺ ግባ ታዲያ ወደ ውስጥ አሎና እኔን ውጪ እንድቆይ በመልክት አሳየኝ። የልጅ አመል ሆነና ምንም እንኳን በአካሌ ከክፍሉ ቦታም ልቤ ግን እዛው ቀረ። ለኔ ተደብቀች ያቺ ነገር ምን ትሆን? አላስችል ሲለኝ ወደ በሩ ተጠግቼ የሚበቃኝን ያህል ሰማሁ። ልቤ በርካታ ተንፈሳለች። አሁን ከቀድሞ የበለጠ ያብንን መምጣት ፈለኩት። ያሴት ስልክ ደውል ነበር ካሳብ ያባነነኝ። አነሳሁት። ገና ሄሎ ከማለቴ በፊት ፈጠን ብላ ቤሊ እኔ አላምንም በቃ ተለያየ ወይ ጉድ ከትከት ብዬ ስቄ ሳበቃ አንቺ ልጅ እንዳትመጣ አስመሰልብሽ እኮ ምንድን ነው አልኳት። አረ ጭራሽም ልትቀራስባል እኔ እንደሆነ ከአንድ ወር አንድ ቀን ራሱ ብጨምር ጠቅልዬ ነው የምመጣልህ። ያን ያህል መታገስ ከሻልሽ እንኳን ከወር በላይ እኔም አልቆይም አልኳት። ይሻልሃል። እና እንዴት ነው ሁሉንም ሰላም አገኘሃቸው? ሀገርስ እንዴት ነው? ሁሉ ሰላም ነው አስዬ። እናንተ ጋር ሰላም ነው? ካንተ ናፍቆት በስተቀር ሁላችንም ደህና ነን አስዬ። እኔም በጣም በጣም ናፍቀሽኛል። እንዲህ አልኳት ማለት ስላለብኝ ሳይሆን የእውነትም ስለናፈቀችኝ ነው። ወይኔ ታድዬ፣ ሀገር መቀየር ማንን ካስናፈቀ በቃ እናትመጣሽ እንዳመጣ እንዴ? ቀደም ካልመጣ ስትያል ነበር እንዴ? እንዴ አንቺስ ናፍቆቱን እንዴት ትችያለሽ አልኳት እየሳቅኩ። Don't worry. አንተ ለመናፈቅ እንኳን አበቃ እንጂ እኔስ በወር አንዴም ቢሆን እየተመላለስኩኝ አይህ ነበር። ስታወራ ከልቧ ነው። ለቀልድ ወይም ለማስመሰል የምትለው ነገር የለም። አዲስ አበባ ከገባው ከሳምንት በኋላ ነበር ከቤት የወጣሁት። ቁርስ ነገር አፌ ላይ ካኖርኩ በኋላ ቀለል ያለ ቱታ ለብሼ ሰፈሩን ለመጎብኘት ወጣሁ። ዝግ ብዬ እየተራመድኩ ከኛ ቤት ጀምሬ ወደ ታች ወረድኩ። ልጅነቴ ውል አለብኝ። ሁሉም ነገር ተቀይሯል። ከቤታችን ፊት ለፊት የነበረው ሰፊ ሜዳ አዳዲስ ቤቶች ተሰርተውበታል። ትንሿ አበንና ትንሿ አቤል ትዝ አሉኝ፣ ናፈቁኝ። በስደት ዓለም ስኳትን ብዙ ያለፈኝ ያልኖርኩት የጎደለብኝ ልጅነት አለኝ። ድጋሚ ልጅ መሆን ተመኘው። እንደ እኩዮቼ ሳልጠግበው ጥየው የሄድኩት የእናቴ እንስፍስፍ ፍቅር ናፈቀኝ። ከዚህ በኋላ ልኑረው ብልስ በየትኛው ጊዜ ራስ ወዳድ ነኝ። ለቤተሰቦች ዓለማቸውን አላሳየኋቸውም። እንደ ሌላው ቤተሰብ ዩኒቨርሲቲ መግባቴን በውጤት አሳይቼ አላስደሰትኳቸውም።
በሶና ቆሎ የላኩ ፍቅራቸውን እንዲገልጹልኝ እድላል ሰጥቷቸው። አቤል አንተ በጣም ራስ ወዳድ ነህ። ለራስ ስሜት ብቻ መትኖር እያለም ይውቅሰኝን አይምሮይን ላለማዳመጥ ሞከርኩ። በርግጥ ባለሁበት ሀገር ጥሩ ኑሮ እንዲሁም ጥሩ የትምህርት ደረጃ ላይ ብደርስም ያለ ቤተሰብ ምርቃትና ያለነሱ ደስታ ግን ሁሉም ከንቱ ነው። ሁለት ትንንሽ ህፃናቶች ተቃቅፈው ሲሄዱ ተመለከቱኩ። ቁጭኛን ይመስላሉ። አመዳሙን አቤልንና ሀበንን። ወይ ትዝታ! ለሞላለት ሰው ከሀገር በላይ ምን አለ? በሰፈሩ ሰው እየተላከ ተልኮ ሲመለስ በሚሰጠው ፍኝ ቆሎ ያደገ ባዛውንቶች ምርቃት ወደፊቱን እያበራ የቤተሰብን ፍቅር ጠግቦ የእናትን እንጀራ እየበሉ እንደመኖር ምን አለ? ፓስፖርት ሳይጠየቁ ከመኖር በላይስ ምን አለ? የቤተሰብን ደስታና ሀዘን እየተካፈሉ መኖር የትኛውም ዩሮና ሸቀጥ አይመልሰውም። ሃና ያንቺ ፍቅር ልቤን ብቻ ሳይሆን ማንነቴንና ጊዜንም ነጥቆኛል። እንዴት አይነት ካሳ እንደምትክሽኝ አላውቅም። ከዛ በላይ መቀጠል ስላልቻልኩ ወደ ቤት ተመለስኩ። ደሞ ትቆያለህ ብዬ ነበር እኔ ልጅ እንኳን መጣህልኝ አለችኝ እናቴ እጄን ይዛ ወደ ውስጥ ያስገባችኝ። አይ ምን አካባቢያችን አይቼው ተመለስኩኮ በጣም ተቀይሮ ይለ እንዴ አልኳት። ታዲያሳ እኔ ምድሜ ላንተ ልጅ ያ ምድር ገነት የመሰለ ቤት ውስጥ ኖራለሁ አለችኝ የእጄን መዳፎች አገላብጣ እየሳመች። አይማ ግዴታ እኮ ነው እሱ ለእናንተ ካልደረስኩ ታዲያ ምን ዋጋ አለው አልኳት። እናቴን ስራ መታገዛት ልጅ ግርሴት ቡናውን ዘረጋችውና እናቴ ማፍላት ልትጀምር ስትል ማዬ ምን ነው አባዬ ሳይመጣ አልኳት። አው አባቱ ሩቅ ቦታ ነው ሄደው ይልቅ ዛሬ እኔ እናንተ ምን ዋጋው ብዙ ጨዋታ አለ አለች። ደስ ይለኛል ታዲያ ምንድነው አልኳት ፈገግ ይያልኩ። ስትፈራ ስትቸር ሆዷ ያባውን ጥያቄ አወጣችው። አቤሊ እንደው ልጅ እንደው እስኪ ምን አዲስ ነገር አለ? ያሰብኩት ጥያቄ ባለመሆኑ ተመስገን አልኩኝ። እኔማ ማን ይከፍለዋል ብለ መንገድ ያሰብክ እኛ ላይ ስንድጨከንክብን ትለኝ ሆናል ብዬ ፈርቼ ነበር። እሷን ፍራቴን ስለምታውቅ አትጠይቀኝ። ምን ነው ልጅ ዝም አልክሳ? መልስልኝ እንጂ አለችኝ የተቆላውን ቡና እንዲሸተኝ ከፊቴ ያርገፈገፈችው። ጥያቄው አታገባም ነው አይደለማ አልኳት። ታዲያ ሳቢ የኔ ልጅ እንደው ምን ቀረ? ተማርክ ተመረክ ኑሯችንን ቀየርክ ምን ቀረ ታዲያ? የግድ ትዳር ለሚያ 30 ቤት መድረስ አለብህ እንዴ? ለነገሩ ስንዶ 30ውንስ እየተጠጋህ አይደል? እማ ፍላጎትሽ ይገባኛል። በዚያ አመት ግፋ ቢል በቀጣይ አመት አገባለሁ። ሳታስጨርሰኝ እልልቷን አቀለጠችው። እንዴ አረም አቀስ በይ እንዴ ሰው ቢሰማ ምን ይላል? ይስማ እንዴ ያንድ ልጅ የደስታ እኮ ነው ልጅ ዓለምን ላሳየኝ እኮ ነው አለች ደስቷ ወሰናቶ እልልቷም ከቀደመው በጥፉ ጨምሮ። እኔ የምለው ልጅ እንደው አፈርሰው እስኪ ንገረኝ እንደው ማናት? ጥያቄዋ ስላሳቀኝ ከትከት ብዬ ሳኩኝ። አይ ማዬ ማን ቢሉሽ እሺ ቆይሽ ማንን ታውቂያለሽ አልኳት። እኔ እኮ ጠርጥሬያለሁ ያቺ ዛው መትደውልባት ነገር ላይ አብራ ፎቶ ያለችው ልጅ ናት አይደል አለችኝ መልሴን ለመስማት ቋምጣ። ሽቶ የላከችልሽ ነው የምትይውማ አልኳት ሐሴትን ለማለት እንደፈለገች ለማረጋገጥ ፈልጌ። እህሳ
አዎ አለችኝ። እንዴ እሷ እኮ የስልኬ ሪታ ንግግሬን አስገታኝ። ስልኬን ይዤ ያናገርኩ ወደ ውጪ ወጣው። ሀበን ልክ እንደመጣ ያዘውን ቃ እንዲያስቀምጥ እንኳን ሳልፈቅድለት ሎሬ ባኩበኮ በአፊ ስማ አንተ መኮንን ሰው ወደ ውጪ ልካል እንዴ አልኩት። አው ምን ነው አለኝ ጥያቄ ስላስገረመው። እንዴትስ ከሆነ ነገርከኝም ታዲያ እንዴ ያማሃል እንዴ ምን ብዬ ነው ምነግር ደሞ ምን ይጠቅማል አንተ? የገዛውን ቃ ያስቀመጠ መለሰልኝ። አቋራጩን መንገድ ያገኘው መሰለኝ። በቃ ልቤን የስደት ዛር ወሰወሰው። ሌላ ነገር ማሰብ እስከማልችል ድረስ የስደት መንፈስ ተጠናወተኝ። በርግጥ መፍቴ የሚመስሉ ነገሮች ሁሉ መፍቴ እንዳልነበሩ ሚገባን ጊዜ ካለፈ በኋላ ነው። የስደት መንፈስ አሳሳች ነው። ሁሉን ቅርብ ሁሉን ሙሉ አርጎ የሚያሳይ ደርሶ ሲያዩት ግን ባዶ። ያለ ሀገሬና ያለ እናቴ ያሳለፍኳት ያንዳንዷ ደቂቃና ሰከንድ ታመኛለች። ግን መልሼ እንደማላገኘው አውቃለሁ። መቼም እንደዛ እንደናፈኳቸው ከቤተሰቦች አንዳቸው ጎሎ ቢጠብቁኝ እንደማብድ ይሰማኛል። አላቅም ግን ወደ አቅሌ ለመመለስ ረጅም ጊዜ ፈጅብኛል ወይም አብጄ መቀር ይመስለኛል። ተመስገን አምላኬ አንተ ምን ይሳናል ሁሉንም ባይን ያሳየኝ ድጋሚ። ጎዳና ወሳጅና መላሽ ነው። አይምሮ ውስጥ አንድ የምህር ነገር ከተቀመጠ ተነስ ተነስ ሂድ ሂድ እንጂ ረጋ ብላስ ባይል ልብ ይቆማል። ወሰንኩ ያደኩባትን ሰፈርና የውሃን እናቴን አካባቢውን አባቴን ወንድሜን ሀበንን በቃ ሀገሬን ጥዬ ለመሄድ አሰብኩ። አንዬ ፍቅርሽ አሳበደኝ። ማንንም የማይወስነውን ውሳኔ አስወሰነኝ። ግን ማን ይከሰሳል? ምክንያቱም ፍቅር ነው። ሐሳቤን በጫንቄ ተሸክሜ ወደ ፈረደበት አብን ሄድኩ። እሱም አይሰለችኝ እኔም ሐሳቤ ያልቅ ዝም ብሎ ይሰማኛል። አብን አንድ ምስጢር ልነግር ነው የመጣሁት አልኩት። ባይኔ ዙሪያችንን ማንም አለመኖሩ ለማረጋገጥ ባይኔ እየተገላመጥኩ ያልቅበት። ዛሬ ደግሞ ምን አሰብክ? አንተ ግን ያበርክ ነው መሰለኝ። ባለፈው ለምንድን ነው ሄድኩ ሳትል ሄድከው አለኝ። ይህን ጥያቄ በመመለስ ጊዜን ማባከን አልፈለኩም። ለሄድ ነው አልኩት። ገና ሳትመጣ እንዴ? መቼ ተቀመጥክ? መቼ አወራን? ሚስጥሩንስ መቼ ነገርከኝ? አለኝ። ሀበን አዳምጠኝ፣ ወደ ውጭ ለሄድ ነው አልኩት። እንዴ ማለት እንዴት አርገ? አለኝ ፊቱን እያጨመታተረ። መኮንን አናግረውና እሱ ይልከኛል አልኩት። ባንዴው ፊቱ ተቀያየረ። ያማል እንዴ አንተ? አሁንስ ለየል መሰለኝ አለኝ። ሀብን ወስኛለሁ ይሄዳለሁ አልኩት። ንግግሬን ረገጥ አድርጌ አትሄድም እንዴ እና ያለና ገና ለገና እሷ እንደዛ ስላለች ህይወትን አደጋ ውስጥ ልትከት ነው እንዴ? በጣም እየጮህ መለሰልኝ። አሁንስ ጭራሽ ልካጣ ባንተ ነው እንዴ ፍቅር የተጀመረው? ምን ያንተ እንዴ ለየት አለ? አሁንም እየጮህ ነበር። አልፈረድኩበትም፣ ምክንያቱም ሀበንን ፍቅር አልያዘውም። ያፈቀረ ሰው ፍቅርን ስለሚያቀው አይፈርድብኝም ነበር። ብዙ ሊያሳመነኝ ቢጥርም ልስማማለት ስላልቻልኩ ዝም አለኝ። መኮንን ጤፍ በሚቆላ መላሱ ያለ የሌለውን ቀባጥሮ አሳምኖኝ ነበር። ከፍያው የሚፈጸመው ድንበር ከተሻገረም በኋላ እንደሆነ ስለተነገረኝ የገንዘቡ ነገር አላሳሰበኝም። የተባለው ቀን ደረሰ። መኮንን በሀበን በኩል በላከልኝ መልእክት ለጉዞ እንድዘጋጅ አሳሰበኝ። የቁርጥ ቀን ሲደርስ ፍርሃት ይለኝ ጀመር።
ቤተሰቦቼን በተለይ እናቴን ባዩዋት ቁጥር የማላቀው ስሜት እየተናነቀኝ ማልቀስ ጀመርኩ። ያደኩበትን ቤት ጥየው ልሄድ እንደሆነ ሳስብ መንገዱ አስፈራኝ። ግን ሁሌም ይወት ባለ ሁለት ምርጫ ናት። ስለዚህ በወቅቱ ይሻለኛል ብዬ ያሰብኩትን ስደት መረጥኩ። ቀን ተቆረጠ። ማክሰኞ ለሊት ጉዞ እንደሚጀመር ተነገረን። ቀናቱ በረሩብኝ። የእናቴን ውባይኖች የአባቴን መልካም ምክር ሳልጠግባቸው ቀኑ ደረሰ። መንገድ ክፉ ነው። የወጣ ሰው የሚገጥመው አይታወቅም። በሆነ ነገር በቃ ብቻ ምክንያት ፈጥሬ እናቴን መሰላበት ፈለኩ። ግን እንዴት? ግራ ገባኝ። ሀበን ጋር ቆይቼ ወደ ቤት ስገባ በእንባ የረጠበ አይኔን መረቁን በእጆቼ ካረጋገጥኩ በኋላ እናቴ ምግብ ወደምታበስልበት ጓዳ ገባው። ቀና ብላ አየችኝ። አቤልዬ፣ ምን ነው የኔ ልጅ? አመሸህብኝ እኮ አለችኝ። ለራት የሚሆነኝን እንጀራ ቆርሳ ሳህኑ ላይ እያኖረች። ሀበን ጋር ቆይቼ ነው አልኳት አንገቴን እንደደፋው። አየ እናንተ ነገር፣ እሱን ስታገኝ በቃ እንደው የኔን ጭንቀት ትረሳዋለህ አይደል ልጄ? አለችኝ በስስት እያየችኝ። የኔዋ የዋህናት፣ ጠቅልዬ እንደምሄድ ብታውቂ እንዴት ትሆኝ ይሆን? አሁን እኔ ካንቺ ነው የተፈጠርኩት። አይኗን ማየት ሲያቅተኝ ከጓዳው ወጥቼ እኔ ወደምተኛበት ጠባብ ክፍል ገባሁ። ቶልጅ ያደኩባትን ክፍል አየኋት። የደሃ ቤት ናት፣ እኔም የደሃ ልጅ ነኝ። ግን ቤተሰቦቼን አልወቅሳቸውም፣ ምክንያቱም ያላቸውን ነገር ሁላ ሰጥተውኛል። የተሻለ ነገር ሊያረጉልኝ ያልቻሉት ስላቃታቸው እንጂ እየቆጠቡ እንዳልሆን አውቃለሁ። እናቴ ለራት ያቀረበችውን እንጀራ ይዛ ወደ ጓዳ ገባች። የመብላት ፍላጎት ባይኖረኝም ላሳዝናት አልፈለግኩም። አጎረሰችኝ። አይን አይኗን እያየሁ ጎረስኩ። ሳታስበው ግጥም አድርጌ ሳምኳት። አንተ ልጅ ምን ሆነሃል ዛሬ? አለችኝ እየሳቀች። አይኖቼን ፈንቅሎ ሊፈስ ያማረውን እንባዬን ለመቆጣጠር እየሞከርኩ ዝም ብዬ መጉረስ ጀመርኩ። ከእንቅልፍ ያነቃኝ የስልክ ጥሪ የደዋዩን ማንነት ሳላይ እንዳመጣልኝ አነሳሁትና ሃሎ አልኩ። ውይ ቤልዬ፣ ተኝተህ ነበር እንዴ? አለችኝ። ሀሴትዬ፣ እኔ ቆንጆ ደህና ነሽ? አልኳት ለመንቃት እየታገልኩ። ቤልዬ፣ ኦ ሶሪ፣ በቃ በኋላ እደውልልሃለሁ፣ ተኛ። ኖ አውሪኝ፣ ነቅቻለሁ እኮ አልኳት። ከተጋደምኩበት አልጋ ተነስቼ ትራስጌውን ተደግፌ እየተቀመጥኩ። እሺ እና ዋስኔዮ፣ የእናትህ ቤት ተመቸህ አይደል? የሄድክበትን ጉዳይ እኮ ረሳኸው። ራስዬ፣ እንዴት እረሳዋለሁ? ዛሬ ወደ ተመራችበት ትምህርት ቤት ሄዳለሁ ብዬ አስቤ ነበር። አንድ ጓደኛችንም የሀናን ጓደኛ ያገቷል እየተባለ አለ። አማራጭ ካጣው እሱ ጋር መሄድ አይቀርም። አዎ ጥሩ ሄደሃላ። እኔ እኮ እንደ እንቅልፍ መስሎኝ። እንግዲህ እስኪ አምላክ ይርዳ በኛ ሲ አልኳት። አይዞ እንግዲህ ይቅና አለችኝ። ከልቧ እንደሆነ ያስታውቃል። እና አንቺ ጋስ ምን አዲስ ነገር አለ? ናፈቃችሁኝ እኮ። ኧረ አንተ ደግሞ ሰው መናፈቅ ታውቃለህ እንዴ? አለችኝ። ያሲ ሙሽ ናፍቃችሁኛል። አበን ነው እንጂ የሚናፍቀ፣ እኔማ ትዝ እንኳን አለህም አለችኝ። በማመንና ባለማመን መካከል እየዋለለች አስዬ ሙች ናፍቀሽኛል። ሃናን ሁለት ሳምንት ያለማቋረጥ ፈለኳት አስፈለኳት። አየኋት የሚል ሰው ጠፋ።
ተስፋ አልቆረጥኩም። ፍለጋዬን አጠናክሬ ቀጠልኩ። ማክሰኞ ለሊት እንቅልፍን ቢስላለኝ እስከ እኩለ ለሊት ድረስ ሐሳብ ሳወጣና ሳወርድ ቆየው። የተባለው ሰዓት እንደደረሰ የእጅ ሰዓቴ ሲያስረዳኝ ካልጌ ወረድኩ። በቃ ቤቴን፣ እናቴን፣ አባቴን፣ ሀብንን ጥዬ ጨካኝ ልቤን ይዤ ለስደት ወጣው። አጥሩን ለቅቄ ከመውጣቴ በፊት አንድ ጊዜ ተመልሼ እናትና አባቴን እንደተኙ ቀስ ብዬ አይቼ መልስ እንደሚመልሱልኝ ሁላ እጄን ያውለበለብኩ ተሰናበትኳቸውና ወጣው። የሳጠራዋን አጥራልፌ ከወጣው በኋላ ወደ ተቀጣጠርንበት ቦታ አዘገምኩ። ያለከልካይ ስቅስቅ ብዬ አለቀስኩ። ደከመኝ። ደግሜ ደጋግሜ በኃይል አለቀስኩ። አልወጣልኝም። ድንገት ኩቴ ተሰማኝ። ደነገጥኩ። ጭራሽ የሚከተለኝ ሰው ስሜን ጠራው። አሁንም ይበልጥ ደነገጥኩ። ፊቴን ወደ ኋላ ዙሬ ወደ እኔ እየቀረበ የሚመጣውን ሀበንን አየሁት። አንተ እንዴ ተሰናበትን አይደል እንዴ? እዚህ ምን ታረጋለህ እዚህ? አልኩት እየተቆጣሁ። አቤል በእናትህ እምቢ እንዳትለኝ። ምትሞት እየመሰለኝ እየፈራሁ ነው። አብሬ ነው የምሄደው አለኝ እያለቀሰ። እንዴ ያመሃል እንዴ? በላም ተመለስ። ቆይ ብሞትስ? በፕሌን እኮ አይደለም የምሄደው ብርሃኑ፣ ቀጥ ብለህ ተመለስ አልኩት። በቃ እኔም አብሬ ሞታለሁ እንጂ እዚህ ቁጭ ብዬ ሞቷል ሲባል አልሰማም። ሀብን በጭራሽ በረሃውን እንደማናልፍ እርግጠኛ ነበር፣ ግን አሁንም ለራሱ አልሳሳም። በጭራሽ ላስከትለው አልፈለግኩም። እንደማይሆንልኝ ስረዳ ሳልወድ በግዴ አስከተልኩት። የስደት ቤቴ ያን ዕለት ለሊት ተጀመረ። ፍቅር በእርግጥ ብዙ ያስከትላል፣ አፍቃሪ ለመሆን ግን ንጽህና ያስፈልጋል። ምክንያቱም ፍቅር ሞኝነት ነው። በሞኝነት ማመን፣ በሞኝነት መውደድ። ሞኝነት ማለት ጅልነት ማለት አይደለም። ሞኝነት ማለት መጫወቻ መሆን ማለትም አይደለም። ሞኝነት ማለት ብልጣ ለመሆን ማለት ነው። ክርስቶስ መሞቻውን እያወቀ በሞኝነት እንደወደደን ማለት ነው። መዳናችንንም በሞኝነት ካላመንን ስለ ክርስቶስ ብዙ ጥያቄ ልናነሳ እንችል ይሆናል። ብቻ ለሃና ሞኝ ሆንኩላት። ጎንደር ኢትዮጵያ። የጉዞአችን የመጀመሪያ መዳረሻ የሆነችው ጎንደር ነበረች። ከሁለት ቀናት የሚኒባስ ጉዞ በኋላ ነበር ጎንደር የገባነው። ከአዲስ አበባ ከዚህ ቀደም ወጥተን ስለማናቅ ሁሉም ነገር አዲስ ሆኖብን ነበር። ጎንደር እንደጠበቅኳት ገጠሩና ሳይሆን ቆንጆ ከተማውና ጠበቀችኝ። 20 ስደተኞች ነበርን። ወደ 5 ሴቶች ሲኖሩ የተቀረነው ደግሞ ወንዶች ነበርን። ለተለያየ ምክንያት ሰው እንደሚሰደድ ግልጽ ነው። አብዛኛው ኑሮውን ለማሸነፍ ይሰደዳል፣ የተቀረው ለፍቅር ይሰደዳል። ከሺህ አንድ የሚሆነው ደግሞ እንደ ሀበን ጓደኛውን ለመጠበቅ ይሰደዳል። አሁን ያለሁበት እድሜ ላይ ሆኜ ሳስበው ምን አይነት ከባድ ውሳኔ እንደወሰንኩ ይሰማኛል። ብዙ በሕይወቱ ሊያያቸው የማይገባውን ዘግናኝና ለማመን የሚከብዱ ነገሮችን በእኔ ምክንያት ማየቱ ያሳዝነኛል። አሁን ቢሆን ግን በምንም ምክንያት አብሮኝ እንዲሄድ አልፈቅድም ነበር። ከቤት ከጠፋን 2 ቀን ሆኗል። ስለዚህ አሁን ቤተሰቦቻችን እየፈለጉን እንደሚሆን ግልጽ ነው። እናቴ ትዝ አለችኝ። እንዴት ሆነ ይሆን? ከተኛሁበት አልጋ ላይ ስታጣኝ ምን ትል ይሆን? ተንበርክካ ሰማይ ሰማይ እያየች ስታለቅስ በአይነ ህሊናዬ ድቅን አለችብኝ። ትኩስ እንባዬ በአይኖቼ ሞልቶ ፈሰሰ። አይምሮዬ በጭንቀት ተወጠረ፣ ግን ለመመለስ አላሰብኩም። ወደፊት መቀጠል ብቻ እንዳለብኝ ሹክ የሚለኝን የሃናን ፍቅር ከሊናዬ በላይ አዳመጥኩት። እስካሁን ያን ያህል የከፋ ነገር ስላላየን አላማረርንም ነበር። ጎንደር አንድ ቀን ካደረም በኋላ በቀጣይ ቀን ወደ ሁመራ እንደምንሄድ ተነጋገርን። ሁመራ በኢትዮጵያና በሱዳን መካከል የምትገኝ ጠረፍ ላይ ያለች አነስ ያለች ከተማ ናት። የጉዞ ሂደቱን ከመኮንን ተቀብሎ ይዞን የሚሄደው ደላላ እንደዚህ ያብራራልን። እየተንተባተበ ስለሚናገር የምራቁ ነጠብጣብ እጃችንን ይረጨን ነበር።
ያላችሁ እንግዲህ ከዚህ ተነስተን ወደ ሁመራ እንሄዳለን። ከዛ በኋላ ትንሽ የእግር መንገድ ትኖረናለች። እሷን እንደጨረስን ሱዳን እንገባለን። ያኔ የመጀመሪያውን ክፍያ ቤተሰቦቻችሁ ይፈጽማሉ። ልክ ቤተሰቦቻችሁ ክፍያውን ሲፈጽሙ እኔ ለቀጣዩ የሱዳን ደላላ አስረክባችኋለሁ። አልከፍልም ካላችሁ ግን ማይሆን ነገር ውስጥ እንገባለን አለን ማስጠንቀቂያ እንዲሁም ቁጣ በቀላቀለ ድምጽ። ማንንም የጠየቀ ወይም ማስተያየት የሰጠ አልነበረም። ሁሉም አይላይን እየተያየ ዝም አለ። የሌሊቱ ጉዞ እስኪጀምር ድረስ ሁሉም በያለበት ኩርምት ብሎ ለመተኛት መታገል ጀመረ። የማያውቁት ቦታ ያውም የማያምኑት ሰው መሃል እንዴት እንቅልፍ ይወስዳል? ሀብንና እኔ ተጠጋግተን ተቀምጠን በየራሳችን ሐሳብ ነጎድን። አዲስ አበባ ኢትዮጵያ። ሙሉ ቀን ሃናን ስፈልጉዬ ስለነበር ያላየሁትን ስልኬን አውጥቼ መጎርጎር ጀመርኩ። ሀብን ብዙ ጊዜ ደውሎ ነበር። የስልኬን ኢንተርኔት ዳታ አብርቼ ደወልኩለት። የግንኙነታችን መረብ ቫይበር የሚባል ግንኙነትን ለማሳካት የኢንተርኔት ኃይል ብቻ የሚያስፈልገው አፕ ስለነበር ብዙም ለወጪ አልዳረገኝም። ጥቂት እንደጠራ ከተቃራኒው ጎን የሀብን ድምጽ ማስተጋባት ጀመረ። አጅሬው የጣፋን መሰለህ አለኝ በግርምት ድምጽ። ባክ ምን ያህና ነገር እኮ በጣም ጨነቀኝ። አዩሃት የሚል ሰው ጠፋኮ። አረ ባክ እኛም እኮ ስትዘጋን በቃ አግኝታት ነው ይቆራው ብለን ስናማህ ነበር አለኝ ፈገግ ለማለት እየሞከረ። የደላው ሙቂያኝ ካላሉ ምን አለባችሁ እናንተ አልኩት በረጅሙ ተንፍሼ። ራቤል ባክ ምን መለሻ ጊዜ እኮ ደረሰ እንዴ? ድፍን 3 ሳምንት ያለ አንድ ቁም ነገር እኮ ፈጀኸው። አብን ጊዜ መጨመር አይቀርም። አሁንም ምንም ቢሆን አናንስ አላገኛት አልመለስም። አር ዩ ሲሪየስ? አንተ ሰውዬ ጨርሶ ለየልህ እንዴ? ካላገኛት ምን ለመሆን ነው ጊዜ የምጨምረው? እዚህ ያለው ላይፍ ቀን በጨመርክ ቁጥር እየተበላሸ እንደሚሄድ ረሳው እንዴ? ቆይ አለቃስ ካንዱ ወር በላይ የሚጠብቅ ይመስላል? የራሱ ጉዳይ አልኩት። የራሱ ጉዳይ ያልከው? በጣም ጥሩ ደናዋል። የኔን መልስ ሳይሰማ ስልኩን ጆሮዬ ላይ ዘጋው። ሀብን እንደሚያስብልኝ ይገባኛል። በርግጥ ለኔ ያለውን ጭንቀትና ወንድማዊ ፍቅር እረዳዋለሁ። አይመሮን የሚያደርገውን እያንዳንዱን ነገር ይቀበለዋል። ልቤን ግን ካና በቀር ማንንም አያሳምነው። ጋድም ካልኩበት ላይ ሆኜ መኝታ ቤቴ ውስጥ የተንጠላጠለውን ሰዓት አንጋጥጫህየውት ለአስር ሩብ ጉዳይ ይላል። የለበስኩት ሽሸሚዝ ላይ ወፈር ያለ ጃኬት ደርቤ ወጣው። የሚሄድበትን አላውቅም። ስለዚህ ወደ አንዱ ላዳ ቀረብ ብዬ ደና ወደሚባለው ላውንጅ እንዲያደርሰኝ ተነጋገርን። ባለላዳውም ሰዓቱ ገና መሆኑን ነግሮን ትንሽ በከተማው ዞር ዞር ሲያረጋኝ ካመሸ በኋላ ወደ አንድ ስቶክሆልም ላውንጅ የሚባል መሸታ ቤት አስገብቶኝ ተመለሰ። ቤቱ ቆንጆ ሆኖና ዘመናዊ መጠጥ ቤት ተደርጎ ስለተሰራ ቦታውን አልጠላሁትም። ሰፋ ተደርጎ ከተሰራው ወደ በሩ አካባቢ የሚገኝ ውብ አግዳሚ መቀመጫ ላይ ጠፍጣፋ መቀመጫ እየነሰካው አስተናጋጁ በፍጥነት ወደኔ ጠጋ ብሎ እንደምን አመሹ ምን ልታዘዝ አለኝ። ከባርቴንደሩ ጀርባ የተደረደሩትን በርካታ መጠጦች ያየው መጠጥ ላይ እንኳን ብዙም ጎበዝ አይደለም እስኪ ለማንኛውም እስቶል ያምጣልኝ አልኩት። እሽታውን አንገቱን ሰበር አርጎ በመልከት ገልጾልኝ ወደ ባርቴንደሩ አመራ። መጠጤ እስኪመጣ ድረስ የቤቱን ዙሪያ ገባ አለፍ አለፍ ይያልኩ ባይኔ ገረመምኩት። እሽታውን አንገቱን ሰበር አርጎ በመልከት ገልጾልኝ ወደ ባርቴንደሩ አመራ። መጠጤ እስኪመጣ ድረስ የቤቱን ዙሪያ ገባ አለፍ አለፍ ይያልኩ ባይኔ ገረመምኩት። የሀገሬ ሴቶች እንዴት ያምራሉ! ካጭር እስከ ረጅም ኮፍራም እስከ በጥንቃቄ ጥንጥዬ ስጋ የበቀለባቸው ሳይሆን የተለጠፈባቸው የሚመስሉ የዛዝርትም ጭምር ተሰድረዋል። ግን አንዳቸውም በፍለጋ እንከን የሚባል አይገኝባቸው። ሁሉም በየራሱ መንገድ ውብ ነው። ድንቅ ፍጥረት። እየመሸ በሄደ ቁጥር ለስለስ ያለው ሙዚቃ ባስጨፋሪ ሙዚቃ ጣልጣል ያለው የሰው ብዛት ወደ መንጋነት ተለወጠ። አጠቃላይ የቤቱን ቅስቀሳ ተለወጠ።
እኔም ባይኔ እንቅስቃሴውን እየቀላወጥኩ መጠጤን በስሱ መሳቢን ቀጥያለሁ። ድንገት አንድ አይነ ምትይዝ ልጅ ላይ አይኔ ያረፈ። ከጓደኞቿ ጋር እየተጫወተች ትስቃለች። አሳሳቋን ሳየው ፈገግ አስባለኝ። ከልቧ እየተንከተከተች ትስቃለች። የሆነ ነገሯ አሴትን ይመስላል። ምናልባት ሳቋ ይሁን ፈጠን ብዬ ባይኔ ጀርዋን ፈተሽኩት። እኮ ቁጭ አሴትን እቺም ባለ ረጅም ጸጉር ናት። ረጅም ሰዓት ማፍጠጥ ይረስቸው ኑሮ አይኔን ባይኗ እጅ ከፍንቻ ያዘችው። ሲሰርቅ እንደተያዘ ህፃን ተቁለጨለሽኩ። ፈገግ እንዳለች ያዘችውን ጠፍጣፋ ለምቦጫን ብርጭቆ ወደ ላይ ከፍ አርጋ ቺርስ የሚል ምልክት ሰጠችኝ። ደንገጥ ብዬ እኔም አጸፋውን ብርጭቆን ወደ ላይ ከፍ አርጌ መለስኩላት። ስላፈርኩኝ ከዛ በኋላ ቀና ብዬ ላያት አልደፈርኩም። ከጓደኞቿ ጋር ሆና ስትጫወት ከቆየች በኋላ መውጫዋ ሰዓት ሲቃረብ እቃዎቻቸውን አነሳስተው ለመሄድ ሲሰናዱ አጮልቄ ያየኋት። ላናግራት ፈለግኩ፣ ግን ጓደኞቿ ይበልጥ አሳፈሩኝ። ሳልወድ በግድ አይምሮዬን ሰብስቤ ተቀመጥኩ። በጎኔ የሚያልፉትን ጓደኞቿን እያየሁ ጠበቅኳት። በሩ ጋር ልትደርስ ስትል ወደ እኔ መቀመጫ ዞረች። አይታኝ የፈገግታዋን ጭላፊ አቅምሳኝ ወጥታ ሄደች። ሁመራ ኢትዮጵያ። ሁመራ ከጎንደር ብዙም ራቅ ያለች ሳልነበረች ቶሎ ነበር የደረስነው። አሁን ከአዲስ አበባ መውጣቴን የሚያመላክቱ ነገሮች ማስተዋል ጀምሬያለሁ። ለምሳሌ ሙቀቱ በጣም ይወብቃል። በዛ ላይ አካባቢው ላይ የሚታዩት ነገሮች በሙሉ ገጠር ለመሆኑ ማመሳከሪያ ናቸው። ሆዴም ባርባር ያለው አጠገብ የተቀመጠውን ሀበንን አየሁት። አይኑ በለቅሶ ብዛት ተጎልጉሎ ወጥቷል። ምን ሆነ ነው ለማለት ድፍረቱን አጣው። ጎትቼ እቅፌ ውስጥ ከተትኩት። ከዚህ በኋላ ማፈግፈግ የለም፣ ወንድ ልጅ ከቆረጠ ቆረጠ ነው አልኩት ለራሴ። በምግብም ሆነ በመንገድ እስካሁን ምንም አልተጎዳንም። ማታ ሲሆን ደላላው ወደኛ መጥቶ መልእክት ማስተላለፍ ጀመረ። በቃ ካሁን በኋላ ነው ዋና ጉዞ የሚጀምረው። እስካሁን ሁሉም ነገር አልጋ ባልጋ ነበር። ከዚህ በኋላ መኪና የለም። በጫካ ውስጥ ወደ ሱዳን ነው የምትሄዱት። መንገዳችን በማታ ነው የሚሆነው፣ ምክንያቱም ቀንቀን ፖሊስ ሊይዝ ይችላል። ማታ ግን ከስጋት ነጻ ስለሚሆን ብዙም አንቸገርም። አሁን ተነሱና ራሳችሁን አዘጋጁ፣ አራሳ ሲሆን መንገድ እንጀምራለን አለ ምራቁን እንደ ርችት ያራገፈ። ዛሬ ነው የምንነሳው እንዴ? አለች አንዷ ሮዛ የተባለችው ስደተኛ። እና የአባትሽ ቤት መሰለሽ እንዲያረፍሹ? መዝናናት ላይ አይደለም እኮ ያለ ነው አለ እየተቆጣ። እስካሁን ሸሽጎን የቆየው አዲስ ማንነት ብቅ ብቅ ማለት ጀምሯል። በቃ ሰው ማለት እንዲህ ነው። ሁል ጊዜም የምንደብቀው የሆነ ባህሪ ይኖረናል። በተለይ አዲስ ሰው ስንተዋወቅ ታጥቦ ታጥኖ ተከሽኖ የቀረበውን የተሽሞነመነውን ማንነት ስንነሰንስ እንቆይና ቀን እየረዘመ በሄደ ቁጥር የተደበቀው ሌላው ሰውዬ መታየት ሲጀምር ነገር መበላሸት ይጀምራል። ከዛ በኋላ ማንም ለመጠየቅ አልደፈረም። ሁሉም በየቅሉ መዘጋጀት ጀመረ። ሰዓቱ እየበረረ 4 ሰዓት ነካ። በደላላው መሪነት ጉዟችን ጀመረ። የኢትዮጵያን ድንበር ለቀን እስክንወጣ ድረስ ምንም ያስፈራኝ ነገር አልነበረም። ምናልባት ሀገሬ ውስጥ እንደሆንኩ ስለታወቀኝ ይሆናል። ከሀገር መውጣት ለካ እንደናት ሞት ያስለቅሳል። ስሜቴ ተደበላለቀ። ፍርሃት አለኝ። ቤቴን አሻግሬ ያየሁት እንደራኩቱላ እያንዳንዱ እርምጃ ከሀገሬ እያራቀችኝ ሄደች። በእጅ ያዙት ወርቅ ከመዳብ ይቆጠራል እንዲሉ ውበቷ ድንበሯን ስሻገር ገባኝ። ሀገሬን በቅጡ ሳርቃት ናፈኳት። የኢትዮጵያን ድንበር ጨርሰን ወደ ሱዳን ለመግባት ከ10 እስከ 20 ቀን እንደሚፈጅ ስለተነገረን ራሳችንን እያበረታታን ጉዟችንን ቀጠልን። አብዛኛው መንገዳችን እንኳን ሰው እንስሳ ማይኖርበት ነጭ አሸዋ የወረሰው በረሃ ነበር። አልፎ አልፎ ለመልክ ያህል የተሰኩ የዘንባባ ዛፎች ይታዩናል። የበረሃው መንገድ ከተጀመረ በኋላ ነበር የውሃ ጥምና ረሃብ ይፈራረቅብን የጀመረው። ምንም እንኳን መንገዳችን ለሊት ቢሆንም ከውሃ ጥም ግን ሊያስጥለን አልቻለም። በዛ ላይ ሁሉም ተጓዥ በእኩል ፍጥነት መሄድ ስለነበረበት ሴቶቹን መጎተትና ሲዝሉም ማዘሉ ራሱን የቻለ ሌላ አድካሚ ሥራ ነበር።
የብዙዎቻችን እግር በመንገድ ብዛት ተላላጠ። በተለይ የኔና ያሃበ ነገር ምክንያቱም የረባ ጫማ እንኳን ስላላረግን ነበር። ሮዛ መንገዱ በጣም ስለከበዳት አንዴ ያሃበን አንዴ ደግሞ እኔ የተቀያየረን ነበር መንገዱን ምናግዛት። በጣም ተቀራረብን። ሮዛ የምትሰደደው ለቤተሰቦቿ ነው። በጣም ልጅ እንደሆነች ያጎጠጎጠ ግን ለይቶላቸው ያላደጉ ጡቶቿና የልጅ ሰውነቷ ይናገራል። በጣም አሳዘነችኝ። እኔ ማለት ቆይ ሌላ የደረሰ ልጅ ቤት ውስጥ የለም አልኳት ቁና ቁና እየተነፈስኩ። የቤቱ የመጀመሪያ ልጅ ነኝ። ሁሉም የኔ ታናናሾች ናቸው አለችኝ ትንፋሽዋ በድካም ብዛት እየተቆራረጠ። ግን ትንሽ መቆየት ነበረብሽ እኮ በዛ ላይ ከዚህ በኋላ ያለውን መንገድ እንዴት ትችያለሽ አላት ሀብን ከራስ ጸጉሯ እስከ እግር ጥፍሯ እያያት። እንግዲህ አላቅም አምላክ ያውቃል የተቻለኝን ግን እሞክራለሁ አለችም ባ እየተናነቀት። ሴት መሆን ከባድ ነው። ከሷ ቤተሰቦች የተለየ የህይወት ደረጃ ባይኖረንም የሚያሰድደን ምክንያት ግን ለየቅል ነበር። ወንድ ልጅ ልብ የለውም። ሴት ልጅ ግን ምንጊዜም ከራሷ አብልጣ ለቤተሰቦቿ ታስባለች። ምናልባት ለዛ ይሆን እንዴ ፈጣሪ ልጅን ከሴት ማህፀን እንድናገኝ ያረገን? ምናልባት ለዛ ይሆን እንዴ ፈጣሪ ልጅን ከሴት ማህፀን እንድናገኝ ያረገን? ጉዟችን ቀጠለ። ደላላ ሁላችንንም በንቃት እየተከታተለን ስለነበር ባጭር ጊዜ ነበር ስማችንን ለመያዝ የበቃው። አሁን ማን ምን እንደሆነ በደንብ አውቋል። መታወቃችን ችግር እንደሚፈጥር ግን ማናችንም አልገባንም ነበር። ቦታውን በውል የማላውቀው አካባቢ ስንደርስ ከኢትዮጵያዊ ደላላ ጋር ሌላ ሱዳናዊ ደላላ ተጨመረና ሱዳን እየተቃረብን ስለሆነ ከዛ በኋላ አብሮን የሚቀጥለውን እሱ እንደሆነ ደላላችን ነገረን። የጉዞአችን 15ኛ ቀን ላይ አዲስ ነገር ተፈጠረ። ከተጓዦቹ ውስጥ አዲስ አበባ ተወልደን ያደግነው እኔ ሀበንና ሮዛ ብቻ ስለነበርን አልተለያየንም ነበር። ምክንያቱም አስተዳደጋችን አንድ አይነት ስለነበር ለመግባባት አላቃተንም። ሶስታችን ብቻችን ነጠል ብለን ተቀምጠን እያለን ኢትዮጵያዊ ደላላ ወደኛ ቀረብ ብሎ ሮዛን ብቻዋን እንደሚፈልጋት ነገረን። መጀመሪያ ምንም አልመሰለኝም። ከዛ ግን ለምን ብቻዋን ፈልጋት ብዬ አሰብኩ። ግን በዛ በረሃ ላይ መቼም ማንም ወንድ የፍትወት ፍላጎት ይኖራል ብዬ ማሰብ ስለተሳነኝ አስተያየት ከመስጠት ተቆጠብኩ። ሮዛ ተነስተ ተከትለው ሄደች። ወዲያው ከተጓዦቹ ውስጥ አንድ ወደኔ ዞር ብሎ እንዴ አንተ ወንድ አይደለህ እንዴ ሚስትህ ለማንም መጮቻ ዝም ብለህ ትሰጣለህ እንዴ ቢያንስ ትንሽ እንኳን እንደው ትንሽ እንኳን የእንብኝ ስሜት አይኖርህም አለኝ። በቃ ያኔ ነቀው። የወሰዷት ለዛ እንደሆነ ሲገባኝ መርፌ እንደወጋው ሰው እየበረርኩ ተከተልኳቸው። አዲስ አበባ ኢትዮጵያ የሚሄጃ ጊዜ ለተጨማሪ አንዶር አሸጋገሬ ወደ ቤት እየተመለስኩ ሳለው በአመት አንዴ የሚመጡትን የመከላከያ ሰራዊት አባላት የሆኑ ወታደሮች ሻንጣቸውን ተሸክመው ከመኪና ሲወርዱ አየኋቸው። ልቤ የደስታ ከበሮዋን እየደለቀች ወደ ቤት በረርኩ። እንደገባሁም በፍጥነት ሳበን ለአባቱ የላካትን በስጦታ የተጨናነቀች መካከለኛ ሻንጣ አንጠልጥዬ ልወጣ ስል እናቴ ወዴት እንደምሄድ ጠየቀችኝ። የነጋሽ መስሪያ ቤት ሰዎች መጥተዋል። ሀበን የላከትን ቃ ልስጠው ጋሽ ጋር ልሄድ ነው። ደሞ ናፍቆኛል ሳላው አላድርም አልኳት በደስታ ተሞልቼ። ቆይ በልጄ መክሰስ ነገር ቀማምሰት ይሄዳል ብላ በግድ ወደ ቤት ጉትታ አስገባችኝ። እንደምንም ለመታገስ እየሞከርኩ በልቼ ጨርሼ ለመሄድ አቆበቆብኩ። አቤል ቁጭ በል አለችኝ እናቴ። ንግግሯ ድርቅ ሲልብኝ ቀና ብዬ አይን አይኗን ማየት ጀመርኩ። አይኖቿ መርጠብ ጀመሩ። አሁን መላው ሰውነቴ ተንቀጠቀጠ። ደነገጥኩ። እማ እንዴ ምንድነው? በጣም ጮኩኝ። ያሰብኩት ነገር እንዳይሆን አምላኬን ተማጸንኩት። መናገር ያቃታት እናቴ በእንባ መንቀልቀል ጀመረች። እማ ተናገሪው ጋሼ ምን ሆኗል? ጋሼ የት አለ? በጣም እየጮኩ ስለነበር ደነገጠች። አቤልዬ
ልጄ ያበን አባት አርፈዋል አለችኝ እንባዋ የተናነቃት ጉሮሮ ይደረቀ ሰውነቴ በድን ሆነ ከአይኔ የሚወርድ ጠብታ እንባ ጠፋ ፈጠጥኩ ሰውነቴን ሶፋው ላይ ዘረገፍኩት ደሙ በፍጥነት ተነሳው እናቴ እየጠራችኝ እንደሆነ በቀጀት መልክ ይስማኛል አቤት አላልኳትም ከቤት ወጥቼ ሄድኩ እና አብን ቤት እስከምደርስ ድረስ በደም ነፍስ ነበር መሄደው ቤቱን ሳላንኳኳው በርግጄው ገባው ሶፋ ላይ ተቀምጠው ነጠላ ሲቋጩ የነበሩት ያብን እናት አገባቢ አስደንግጧቸው ከተቀመጡበት ተነሱ ቤቱን ዞርኩት ጋሼ ይሉ አዲስ ሻንጣም የለም ጋሼ ስማቸውን እየጠራው ቤቱን ዞርኩት የጋሼ ልብስ የለም ጠረናቸው የለም ከፊልድ ሲመጡ የሚያመጡልን ኮቾሮና ሸንኮራም የለም ግን ውስጤ ማመን አልፈለገም ማመን ካልፈለግን አለማመን ቀላል ነው ሁሌም ማመን ከባድ ነው ወደ ሀብን እናት ዞር ብዬ የት ነው የተቀበረው አልኳት እንደደረኩ ገብርኤል አለች እንባ እየመጣ ከቤት ወጥቼ የበረረ የሚመጣው ላዳ አስቁሜ ገብርኤል ቤተክርስቲያን እንዲያደርሰኝ ነግሬው ውስጥ ገባው ዋጋስ አለኝ ያማል እንዴ በቃ ያልከውን ሰጣለሁ ሂድ ጮኩበት ደንግጦኝ መኪናውን ፍጥነት ጨምሮ ተፈተለቀ ቤተክርስቲያኑ ጋር እንደደረስኩ በዛ ያለ የመቶ ብር ኖት ወርውሬለት ወደ መቃብሩ ቦታ አሮጥኩ በአይኔ ያብነን ያባት ስም የሚመስል ለማየት አይኔን አንከራተትኩት ብዙ ሳልቆይ ያገኘሁት በቃ ያኔ አመንኩ ያብነን አባት አርፈዋል መቃብሩን ተንተርሼ ስቅስቅ ብዬ አለቀስኩ ለሳቸው አለቀስኩላቸው ለምስኪኑ አብነን ማለቀስኩለት ብዙ ማልቀስ የታወቀኝ ጉሮሮዬ ድምጽ ማውጣት ሲያቀተው ነበር በራሴና በህይወት ተስፋ ቆረጥኩ ሀብን አሳዘነኝ ለኔ ስለወጡ አባቱን እንደናፈቀው ያጣው ወንድም ያብን የምር አሳዘነኝ ጎዶሎ መጠበቅ ያማል በተስፋም የሚጠብቁትን ሊያዩት የጓጉለትን ሰው ማጣት የምን ጊዜም ቁስል ነው እድሜ ልክ የሚያም መቼም የማይድን ትኩስ ቁስል ራሴን ጠላሁት እኔ አባቱን ያሳጣሁት መሰለኝ ሃንዬ የዚህ ሁሉ ስቃይና በደል ካሳ ምን ይሆን ወቀሳውንስ እንዴት አርግሽ ትችው ይሆን ተጸጸትኩ በራሴ እጅጋፈርኩ ይሁን ላይ መጣው ባንቺ ፍቅር ነው ሃና በራውን ያየውት ባንቺ ነው ስቃዩንና እንግልቱንም ያየውት አዎ ሃንዬ ባንቺ ነው ሁሉንም ለመታገስ የቻለው ጫንቄ በዛበት መሰለኝ ደከመብኝ በቃብሩ ስር ቁጭ ብዬ መሸ ድንገት የስልኬ ደውል ድምጽ ወደዚህኛው ዓለም መለሰኝ ሐሴትናት ተስገብግብ ያንሰቸው ለሰላምታ የሚሆን ጊዜ ሳልሰጣት እየየለባት ጀመር አቤል ምንድነው እንዴ what happened አለችኝ እሷም ልታለቅስ ያማራት ሐሴት እንኳን የሚያለቅስ ዋግንታ አቀርቶ እንዲሁም ለማልቀስ ትንሽ ነገር ነው ይበቃት መልስ ሳልሰጣት ማልቀሴነት ያያስኩት አቤል please በጣም ጨነቀኝ እኮ አረ በእናተ ነገረኝ ሐሴት ልታጽናናኝ ሞከረች ይሄ ምን ተብሎ ሲነገራል ለማንም ቢነግሩት እንደተለመደው እንደማንኛውም ሞት አስቦ ሊያዝን ይችላል ይሆናል እንጂ የኔን ጸጸትና ስቃይ ማን ይረዳኛል አቤል በእናት እንዴ just tell me እንዴ ብዙ ነገር እኮ አሳልፈናል ይሄንም ታልፈዋለ አቤል አንተ እኮ ጠንካራ ነህ ቆይ ዋና ምን ሆነች አለች ሐሴት ስለሃና አይደለም ለራሴም ማመን ያቃተኝ ነገር ለሰው መናገሩ ተናንቆኝ አፌ ላይ የነበረው ቃላት መልሶ ተበታተነ እና ስለማን ነው አራስ ጨነከኝ ንገረኝ ባክ ሐሴ ያብን አባት አርፏል አልኳት ምን ድንጋጤዋን በስልኩ ሞገድ ውስጥ የሚያፈሰው ድምጿ ያሳብቃል የሱዳን በረሃ
ባላሰበው ፍጥነት ተነስቼ ስሮጥ ሀበን ስለደነገጠ እየተከተለኝ ስሜን መጥራት ቀጥሏል። አንተ ባክ ተመለስ እኔ አናግራችሁ መጣለሁ አልኩት። አቤል በእናት ይቅርብ እንዴ ሰዎች ክፎሽ ናቸው ይገሉሃል። ከቤት ከወጣን ጀምሮ ያልደረቀን ባውን ያባበሰ መለሰልኝ። ማንንም ምንም አያረገኝም አልኩት ትኩስ ይወጣትነት ወኔ እየተናነቀኝ። ወደ ደላሎቹ እየቀረብን ስለነበር በመጀመሪያ ያየኝ ሱዳናዊ ደላላ ወደ ኢትዮጵያዊ ደላላ ዞር ብሎ በራሱ ቋንቋ የሆነ ነገር አንሾካሾከለት። ወዲያው ኢትዮጵያዊ ደላላ ሰዓት ለብሶና ሰዓት ጉርሶ ወደኛ ዞር አለና ለምን እንደ መጣችሁት አለን እንደተቆጣ። ደጅቷን መልሰልና ወደ ቦታችን እንሄዳለን አለበለዚያ ግን የትም አንሄድም አልኩት ፈርጠም ብዬ። ከትከት ብሎ ሳቀና ወደ ቦታችን እንድንመለስ በተደጋጋሚ ከማስፈራሪያ ጋር አዋሃዱ ሊያስፈራራን ሞከረ። አንተ ትልቅ ሰው አይደለህ እንዴ እንዴት እቺን የምታክል ልጅ ላይ ግፍ ትሰራለህ? ሰው አይደለህ ቆይ አታሳዝንህ አልኩት እየተለማመጥኩት። በያዘው ረጅምና ወፍራም ዱላ አናቴንና ጀርባዬን መታኝ። ተዝለፍልፌ ወደኩ። ወደ ህሊናዬ እንደተመለስኩ እንኳን ደህና መጣህ መልእክቱን የለገሰኝ ያበን ለቅሶና የሲቃይ ሲቃ ነበር። እንቅስቃሴውን ተከትዬ ሲቃው ወደሚመጣበት አቅጣጫ የኩንታል ያህል የከበደኝን ጭንቅላቴን እንደምንም አዞርኩት። ስብዓት ለአብ። ሱዳናዊ ደላላ ሮዛን በግድ ይገናኛታል። እሱ ይደሰታል። ሮዛ ለመስማት እንኳን በሚሰቀጥጥና በሚያሳቅቅ ሲቃ ታቃስታለች። ወይኔ እህቴም ብዬ ጩኬ ልነሳስል ሰውነቴ ከቦታው ፈቀቅ አለልልሃለኝ። ለካስ አስረው ይኖረዋል። ማዳን እየፈለጉ አለማዳን፣ መርዳት እየፈለጉ አለመቻለ አንጀቴን አሳረረው። ሮዛን አይኔ እያየ ለአውሬዎች አሳልፌ ሰጠዋት። እንስሳ እንኳን ተደብቆ የሚያደርገውን ነገር ከእንስሳ የረከሰ ስብና ያላቸው በስመ ሰው የሚጠሩ ግን ሰው ያልሆኑ የዲያብሎስ ወንድሞች ከፊታችን በጀብድ የተቀያየሩ ሮዛን ተጫወቱባት። ምግባራቸው ከሰው ዘር አልገጥም አለኝ። ሰው ነኝ ብሎ እያሰበ ግን ሰው ለመሆን ብዙ ነገር የሚቀረው ምን ያህል ህዝብ ይኖር። ለሮዛ ሳልደርስላት ቀረው። እያየዋት ስቃን ተቀበለችው። ሲጨርሱ ጥሏት ሄዱ። ሮዛ እንደምንም እየተንገዳገደች እኛ ወዳለንበት አቅጣጫ መምጣት ጀመረች። በጭኖቿ ማከል ቀጥ ብሎ የወረደው ደም አየሁት። ወንድነቴ ሲሞት ይሰማኛል። ድሮም ማላቀው ፍትወት አሁን ጭራሹን አስጠላኝ። ሀብን በጣም ደንግጦ ስለነበር ለተወሰኑ ቀናት አንደበቱ ተቆልፎ ነበር። በቃ የሆነው ቢሆን አሁን በይበልጥ እያሳሰበኝ ያለው ነገር የሮዛ ጉዳይ ሆነ። ቆይ ታረግዝ ይሆን? ብታረግዝስ? አዲስ አበባ ኢትዮጵያ። ተጫጭኖኝ የሰነበተው ድብርት ለማራገፍ እየታገልኩ ከቤት ወጣው። ሰማዩ ሊጠቋቁር አምሮታል። ለመምሸት በጣም እየተቃረበ ነው። ከባለፈው ወዲህ ደንበኛዬ ያረኩትን ባለላዳ ደወልኩለትና ወስዶኝ ወደ ነበረው መጠጥ ቤት እንዲወስደኝ ጠየቅኩት። ዛሬ ጠንካራ መጠጥ ፈልጌያለሁ። ጥንካሬው ውስጤ ካለው ችግር እጅግ የጠነከረ። ውስጥ ገብቼ እያንዳንዷን ቅስቀሳ በጉልህ ትታየኛለች ብዬ ያሰብኩት ቦታ ላይ ተቀመጥኩ። ወንበሩ ታይዟል የሚል የሴት ድምጽ ጆሮዬ ላይ አቃጨለ። ቀና ብዬ አየኋት። የባለፈው ልጅ ነበረች። ተቀመጪ ሰለም አልኳት። አነስተኛ የእጅ ቦርሷን ጠረጴዛው ላይ አስቀምጣ ቁጭ አለች። ወዲያው ያለ ትዕዛዝ አስተናጋጁ ግማሽ ጠርሙስ ብላክ ላይብል ይዞ ከተፋለ ጠረጴዛው ላይ አስቀመጠው። እሺ ልልት የዛሬ ሌሎች የሉም አላት አስተናጋጁ መጠጡን ወደ ብርጭቆ ያንቆረቆረ። ዛሬ ብቻዬን ነኝ አለችው ፈገግ ብላ። በቃ እንዳይደብርሽ እኛ አለንልሽ ብሏት ወደ ስራው ተመለሰ። የተቀዳውን መጠጥ ቀጥታ ወደ አፏ አላከችው። እንዴ እንዴት ነው ነገሩ? በደረቁ አይከብድም?
አልኳት አምባዊ ወይም በረዶ ሳትጨምር ስትጠጣ ስለያዩት ከበረስኩት ማምኑን ጠጣሁት አለችኝ በመጠኑ ፈገግ ይያለች እሺ ለልት ወይዘሮ ወይስ ወይዘሪት አልኳት ጨዋታ ለመጀመሪያ ያህል ባለት ዳርቦን በዚህ ሰዓት እዚህ ምን ሰራለሁ ወይስ በደረቁ ስጠጣ አቃጥሏት ነው ብለህ ነው ከትከትከት ብላ ሳቀች ይገርማል አልኳት ምኑ አለች ከመጠጧ ላይ በስሱ እየሳበች እኔ ሰውጣ እንኳን ደረቁ እስኪ ቀርቶ ውስኪ ራሱ ምትጠጣ ሴት አልነበረችም አው ዲያስፖራ ነ አለችኝ አው ያውም ወደ ሀገሬ ከረጅም ጊዜ በኋላ የተመለስኩ ስደተኛ አልኳት ስደት ከጎኔ የቀማኝ ነበርካታ ነገሮች ያሰላሰልኩ አሃ እንኳን ደና መጣ እንኳን ደና ቆየሽ አልኳት ሳናውቀው ብዙ ሰዓት አወራን ሐኪም እንደሆነች ነገረችን ካንድም ሁለቴ ወደ እንግሊዝ መመላለሷንም ጭምር እንደዛው ከጨዋታዋ ኩል ውስኪውን የሳበች ግን ምንም የሞቃት አትመስልም ሐሴትን ትመስላለች ሳቋ ግልጽነቷ በዛ ላይ ነጻነቷ ደግሞ ቆንጆ ናች ፊቷን እንደተገለጠ መጻፍ ያነበኩት ሳለ ለብዙ ጨዋታ ምንጭ የሚሆን ጥያቄ ካፏ አፈተለከ ታዲያ እንዴት ስካውን አላገባህ ነበር ያለችኝ ያኔ አላርጅች ያለው እንዴ አልኳት መመለስ ያልፈለኩት ጥያቄ ይበልጡን እየሸሸውት አይ ጥሩ ደረጃ ላይ ነህ ተምረሃል ጥሩ ደሞዝ ይኖርሃል አለችኝ ደረቁን እስኪ ወደ ጉሮሯ እየላከች ጥሩ ደረጃ ላይ ካልሆንኩ ማግባት አልችልም ይያልሽ ነው አይናይኗን እያየው ጠየቀኳት ኖ በጭራሽ ያው በዚህ ጊዜ ካለው 100% ሴት 99 ያህሉ በስኬት ያምናል በዚህ ጊዜ እንኳን የእንግሊዝ ፓስፖርት ይዘህ ይቅርና አንድ ቤት እንኳን አለኝ ካልክ የሴቱ ሰልፍ የኮንዶሚኒየም ምዝገባ ነው የሚመስለው አለችና በረዥሙ ሳቀች ወይ ዘመን አልኩት ለራሴ ፍቅር በነጻ የሚገኝ ስጦታ መሆኑ ተዘንግቶ የሰው ልጅ ራሱ በጥቅማ ጥቅም የሚደልልበት ጊዜ ላይ ደረሰም ባጭሩ ፍቅር በስኬት ይመነዘራል ስትል ንግግሯን አሳረገች ቀና ብዬ አስተውያየዋት ለምንድን ነው እንደዚህ የምታይኝ የሆነ ሰው መስለሽኝ አይገርም ማን የሚባል ባክ ተይው በቃ አልኳት ሱዳን ካርቱም ከ15 ከባባድ የበረሃ ጉዞ ቀናት በኋላ ነበር ካርቱም የገባ ነው ሱዳን ከተጠበቀው በላይ ሞቃታማና አስቸጋሪ ሀገሩና ነበር የተጠበቀችኝ መካከለኛ ሊባል ከሚችለው የአዲስ አበባ አየር ጋር ሲወዳደር ሰማይና ምድር ነው አሁን በርካታ ስደተኞችን አግኝተናል አብዛኞቹ ሱዳን ውስጥ በርካታ አመት የኖሩ በመሆናቸው አረብኛውን ለጉድ ያቀላጥፉታል አሁን የቁርጥ ሰዓት ደርሷል የመጀመሪያው ደላላ ስራውን አጠናቆ ለቀጣዩ ደላላ ስላስረከበን ክፍያውን ይፈልጋል ስለዚህም ቅድሚያ በተቀበሉን የቤተሰቦቻችን ስልክ ቁጥር እየደወሉ ያገናኙናል ከኛ በፊት ቀድሞን የገቡና ብራቸውን ለመክፈል ያልቻሉ ወንዶች ጠብደል ጠብደል በሚያክሉ ወጥምሻ ጉረምሶች ያለን ጋዝና ቢወርድባቸዋል እኛም እነሱን ያያየን እንድንፈራ በማሰብ ይመስለኛል ዱላው የሚከናወነው ከኛ ትንሽ ፈቀቅ ብሎ ነበር በቃ ሐዘኔታ ረህራሂና ወንድማዊ ስሜት እዚህ የለም ከታች የማየው ክፋት ከላይኛው ሙቀት ጋር ተዳምሮ ሲኦል ያለው መሰለኝ ደራሲዎቹ የጽልመት መላእክት ደላላው ደግሞ ዲያብሎስን ሆኖ ታዩኝ ሁሉም ነገር ሲደራረብብኝ ሐናን አስባትና አጽናናለሁ አበል አለ ደላላው ምራቁን እንደተለመደው አክሮፍርፎ ያርከፈከፈ ፊቴ ላይ የወረደውን የምራቅ ዝናብ በእጅ ያደራርኩ አቤት አልኩት አጥጋበኛው
ባለ እናት ጋር ልደውልላት ነው አለኝ። አሁን ፈራው ምንድን ነው ማለት? ገንዘብ እንደሌላ ታቃለው። ድምጿን መስማቱ ራሱ አስፈራኝ። በሶስተኛው ቀን ደላላው ገንዘቡ ስለተላከልን ነፃ እንደሆነና ለቀጣዩ ጉዞ ራሳችን እንድናዘጋጅ ነገረን። ሁለታችንም ደነገጥን። እንዴት አርገው ያን ገንዘብ ሊከፍሉት እንደቻሉ ግራ ገባኝ። የሮዛ ብር ቀድሞም ተልኮ ስለነበር የሊቢያውን ደላላ ከሰዓት በኋላ ለማግኘት ተስማማ። አሁንም ግን የሮዛ ነገር እያሳሰበኝ ነበር። ኮንዶም እንኳን በድብቅ የሚሸጥበት ሀገር ላይ የርግዝና መከላከያ ማግኘት ቀላል እንደማይሆን አብረውን የነበሩት ሳብሾች ስለነገሩኝ ቀድሜ ተስፋ ቆረጥኩ። የተባባልንበት ሰዓት እንደደረሰ በድብቅ ወተን በሽር ከመባል ለሀገሩ ባዳ ባልሆነ ሰው መሪነት ደላላው ጋር ደረሰን። የጉዞ ቀደም ተከተል ባጭሩ ከሱዳን ሊቢያ፣ ከዛም ትሪፖሊ፣ ከዛ ማልታ፣ ከዛ ኢጣሊ ነው። ከዛ በኋላ አድራችን እንደመረን አንድ ዩሮፕ ውስጥ መቅረት ነው። ዋናው ቁም ነገሩ ግን በመንገድ ላይ ስትንፋስ ሳትቋረጥ እዛው መድረስ ነበር። ሱዳን ከገባን በኋላ በርካታ ኢትዮጵያውያን ስደተኞች አግኝተን ነበር። ሀበሻ የሌለበት የለም። እንደሚባለው እጅግ በርካታ የሚባል ኢትዮጵያዊ ወጣት፣ ሽማግሌ፣ ህፃን፣ ነፍሰ ጡር ሁሉም ተሰብስቦ ለጉዞ ይዘጋጃል። አሁን ነፍሰ ጡር ሆኖ ስደት ማሰብ ከባድ አይሆንም ትሉ ይሆናል። ግን አማራጭ ማጣት መጥፎ ውሳኔ ያስወስናል። የሱዳኑን ጉዞ ለየት የሚያደርገው ሴቶች ጥቁር በጥቁር ወይም አብያ እንዲለብሱ ማስገደዱ ነበር። ዋና የተለያዩ ደረቅ ብስኩቶችን ገዛዛን እንድንዘጋጅም ተነገረን። ይሄኛው ጉዞ እንደመጀመሪያው ክፍያው የሚደረገው ጉዞ ከተጠናቀቀ በኋላ ነበር። ለዚህ ምክንያቱ ከተጓዦቹ ውስጥ ሊቢያ በሰላም ሊደርሱ የሚችሉት በጣት የሚቆጠሩ ስለሆኑ ነው። ቀጣይ ጉዞ ሊጀመር ነው። ደና ንፋስ ከመጣ ገነጣጥሎ ሊጥላት የሚችል መኪና ላይ ውሃውና ምግቡ ተጫነ። እኛም እንደ ዶሮ እየተደራረብን እንድንቀመጥ ተደረገ። ካለው ሙቀት የባሰ መደራረባችን ዳግም ሙቀቱን አባሰው። ይሄኛው ጉዞ እንደተለመደው በመሽት የሚደረግ ነው። አስፈሪው የበረሃ ጉዞ ተጀመረ። መንገዱ አስፈሪ ነው። በቦታው አይደለም የሰው ልጅ የሚታይ ደና ዛፍ እንኳን ጨርሶ የለም። የምንሄድባትን ፒካፕ መኪና እፍኝፍኝ አሽዋ ያነሳ ይደበድባት ይዟል። አነስተኛ መስኮት ባለበት የመኪናው ክፍል ላይ ስለተቀመጥኩ እንደምንም ውጪውን ለማየት ታድያለሁ። አሽዋ ጨለማና አስፈሪ በረሃ። ኢትዮጵያ አዲስ አበባ። አሴትና አበን ነገ ወደ አዲስ አበባ ይገባሉ። ምን ብላ እንዳሳመነችውና ወደ ሀገሩ ለመምጣት እንዳግባባችሁ ባላውቅም መምጣቱ አስደስቶኛልም አስፈርቶኛልም። ብቻ በርካታ የተደበላለቁ ስሜቶች እጄ ከልልት ጋር የተቀጣጠረንበት ቦታ 15 ደቂቃዎች ቀደም ብዬ ተገኘው። ይሄን ያህል ናፍቄህ ነበር እንዴ? የልልት ድምጽ ነበር። ከተቀመጥኩበት ተነስቼ እጄን ለሰላምታ እየዘረጋው ያን ያህል ነው በራሴ መተማመን ችሎታሽ? አልኳት ፈገግ እያልኩ። ወንበር ሰባ እየተቀመጠች አይ ሰው ናፋቂ ነህ ብዬ ነው ተናፋቂዋን አላወካትም እንጂ አለችኝ። ንግግሯ እርግጠኛነቷን ያሳበቃል። እንዴ ማለት አልኳት መልሷን ለመስማት እየቋመጥኩ። አቶ አቤል ዝም ብለህ ለፋቢልህ ነው እንጂ ልብህ ሙሉ በሙሉ ባህና ፍቅር ተስፋ ቆርጧል። አንቺ ያንን በምን እርግጠኛ ሆንሽ አልኳት አይኔን አጥብቤ እየተመለከትኳት። ምክንያቱም ይሄ ንግግር አዲስ አይደለም። ሀብን ካንዴ 100 ጊዜም ነግሮኛል። አየህ እልህ መጥፎ ነው አቤል። አይምሮህ ላይ ሳታውቀው ቁማር ይጫወትብሃል። አንተም ላይ ያየሁት ያለሁት ያንን ነው። አቋረጥኳት። ምን ማለትሽ ነው? ለሐና ብዬ እኮ ስንት ማአት ውስጥ ገብቻለሁ።
ነፍሴን ሽጬ በዱር በበረሃ አሳልፌያለሁ። ኡፍ ስማ ብዙ ጊዜ እኮ ነገርከኝ። ፊቷ ላይ መሰላቸት በግልጽ ይነበባል። ታዲያ ምን ለማለፍ ፈልገሽ ነው? አልኳት መቀመጫው ላይ መቀመጫዬን እያንሸራሸርኩ። አቤል ለማንቀላፋት 10 አመት በቂ ነው። አይንህን ግለጥ፣ ዙራን ተመልከተው። እንዴ ባለፈው 10 አመት ውስጥ ሁሉ ነገር ተቀይሯል። አንተም ኑሮህም ፍላጎትህም ሁሉ ነገር ተለዋውጧል። የድሮውን አቤል በጭራሽ ልትሆናችሁ። እስኪ አጣሁን ተያገኘውን አስብ። ልብ ውስጥ የተሸከምከውን እልህና ቂም እስከመቼ ይዘውት ቆያለህ? ማንንም ላፈቀረው ከመያድርገው የተለየ አድርከው ነገር የለም። በቃ ፍቅር ሲይዝ በከፊል ታብዳለህ። ስለዚህ ምታደርገውን አታውቀው። አንተም ከዚህ የተለየ አድርከው ነገር የለም። ልዕልት አልገባሽም። ከኔ ህይወት የበለጠ የተሰቃየ ሰው እኮ አለ። ሀበን እኮ አባቱን እንደናፈቀ ያጣው በኔ ምክንያት ነው። የሰው ደም እጄ ላይ አለ አልኳት። ከትከት ብላ ሳቀች። ሳቋ አናደደኝ። የሚያስቅ ነገር ነው እንዳወራሁት አልኳት ተቆጥቼ። አይ እኔ እኮ ናፋቂ ብቻ መስለኸኝ ነበር። ለካ አንዳንዴም ደርሶ ፈጣሪ ያደርጋል። አንተ እኮ ተራ ግለሰብ ነህ። በትንሹ ስቅታ ራሱ ሊገልህ የሚችል ደካማ። የሰው ልጅ ያን ያህል ትንሽ ነው። እና ኢትዮጵያ ብትኖር ያበነን አባት ከመሞት ልታድናቸው ነበር ወይስ ከሞቱበት ልታስነሳቸው? ዝም ብለህ ራስን በመቀስ ጊዜህን አጨርስ። እና ቆይ ምን አርግ ነው የምትይኝ? አልኳት አሁንም እንደተናደድኩ። አቤል እውነታውን መቀበል ይከብድ ይሆናል፣ ግን በቃ ሃናን እርሳት። ከመጀመሪያም ሃኒ አንተ አልነበረችም። እና ያባከነችብኝ ልጅነቴን ልርሳው? በረሃ ላይ ሞቼ ቢሆንስ ኑሮ? የናፈኳትን እናቴን ሳላገኝ ባጣትስ ኖሮ? ያሳለፍኩትን አንቺ የት ታውቂያለሽ? ስንት ጊዜ እንቅልፍ እንዳጣው አንቺ እንዴት ትረጃለሽ? ያንን ሁሉ ያረገችኝን ሴት እንዴት ረሳታለሁ? እኔ ያየሁትን ነገር እሷም በኩል ትቀምሳለች። በስኬቴ አስለቅሳታለሁ፣ መሻሻሌን አሳይቼ አበግናታለሁ። እሷማ ብቻዋን ጨፍራብኝ አትቀርም አልኳት። ረጅም ሰዓት ዝም ብላ ስታደምጠኝ ቆየች። አፌ ላይ ቃላት ሲያልቅብኝ ዝም ብዬ አያት ጀመርኩ። ዌልከም አቤል፣ አሁን ወደ ራስህ እየተመለስክ ነው። ትክክለኛ ቀለም መጥተህ ጀምሯል። ሃናን የምትፈልጋት ስለምትወዳት እየመሰለ ነበር። አሁን ግን አንደበትህ ለደመ ነፍስህ ውስጥህ እልህ እንጂ ፍቅር እንደሌለው እየነገረህ ነው። አቤል ፍቅር እንዲህ አይደለም። ብዙ ጊዜ ትክክለኛ ፍቅርን ስለማናቀው ፍቅርና ልህም ታቱብናል። ለመጃጀር 10 አመት ከበቂ በላይ ነው። ኖራ ሆኖ አይንህን የጋረደውን እልህን ነቅለጣለውና ዙሪያን ተመልከት። አሁን የመንቂያ ሰዓት ነው አለችኝ። ቀድም ሳላስበው የተናገርኩት ነገር ግር አስባለኝ። ቆይ ለምን እንደዛ አልኩ? እውነት ሃናን አላፈቅራትም? ልክ ባይመሮይ ሳሰላስሎ የነበረውን ታውቂ መስል ልልት መናገር ጀመረች። ግራ ይግባ። በተናገርከው እንደተደናገጥክ ግልጽ ነው። እንደ ሰው ልጅ አይምሮ ጥበበኛ የለም። የሚያስታውሰው ማሰብ የምንፈልገውን ነገር ብቻ ነው። ስለዚህ ማሰብ የማንፈልጋቸውን ነገሮች ሰብስቦ አንኮንሸስ የሚባል የአይምሮ የጨለማ ክፍል መጋዘን ውስጥ ይዘጋባቸዋል። ታዲያ እንዲህ ከኛ ተደብቆ የኖሩትን እውነታዎችን አይምሯችን ባላሰብነው ሰዓት በምላሱ ለምታ ይነግረናል። አንተም ይሄንን ነገር ስላላወቀው እስካሁን እድሜን ስትገብር ኑራሃል። በነገራችን ላይ አቤል ድለኛ ጭምርና ጊዜ ብዙ ጠብቀዋል። አብዛኛው ሰው የሚነቀው ጊዜው ከረፈደ በኋላ ነው። ያኔ ደግሞ ካቁጭት ውጪ ምንም ይቀየር ነገር አይኖርም። አቤል ምናጣውን ሁላ የምናጣው አሁን ያለን ለማግኘት ነው። ምንም ነገር ስታጣ ደግሞ ስላገኘው ነገር አስብ። ሃና ሳዝና ሊሆን ይችላል። ግን ለፈረጁ አምላክ ፍርዱን ተውለት። ፍርድና በቀል አምላክ ነው። የሰው ስራ ደግሞ ማፍቀር። አቤል አሁን አመተ ምህረት ነው። የምህረት ዘመን፣ የምህረት አመት። አሁን እሷም ዝም አለች። ለጆሮና ለጉሮሮ የሚጣፍጠውን የልዕልት ንግግር አጣጥም ያወረድኩት። ለምን ያን ያህል ተጨንቃ እንደመከረችኝ ግን ግራ ገብቶኛል። አንቺ እኔን ትፈልግኛለሽ እንዴ? አልኳት እየፈራኋት። ከት ብላ ከሳቀሽ በኋላ
هاي أبيل أني يسوي هون نقر على الفلق عالتشين نقرري سلاسة فرني أنقتين دفعو كويت هادي أني يماني يهانا لولكو ليلتم يسونا كالتشين أني يماني ويسيني سيت قنال دفتر جميعون قرها قباي أبيل كاس أسرع قبيني أنت قدية اللي مثلين عالتشين بحساب تياتير كتنين إيابانا نجي ويلتي أراني مسرع لن نغاكونو نهابني ميقابوت لاسيت غستاوس روينت مدرقال لبين أوه نغانون دي أدزا ما كونو عبرانو بك أمنو لو ما قزه نغر لينوري چلال أنتن دهون كتامون أتوكو بدستانو ده عالقوات تاديا كسوا غرموالن ماني تالال أيان غدا غدا حساوست كميش أمرن يهليني لمشش يموكركو كانا بيا يوات كتكتب لها ست سك كقوية تشوهالا عابل منو لسكسينون دي كالاميس كيلك قوية هين عالة تشي عندي عانشي ديجي عراتا سفري عالكوة تاينو تشنك ايي عانجتيني يسبركو عندي قنازم متاهونا ليل تاينوان فيت لفتا تشنكال رجي منس عالي تاكلا تحسبالج لنهمي تزبرا رك اسمي دوستوني ايو عاللكو سالو عندي تاياكي دنگت عمروين وقاين ليل تسكاون لمن على قباتهم سكاون عند أيوات كونا هي كرات اللي مبالي قد لنا غير اللاتم هذا مو عاجني جس الجسيم مثلاً هو إزاريت أنا ملو أنتش لمن سكاون على قبوه مالش سلت أيق قات وي أبيلي لسه كون جناني على تشين يتلم دون لب مولنا توان دروا مالت ما شيء ما دميش يجمر كوت النجقرين سالك وش بنت قلت له أسكروت أو لكنه سلا صوتشون يجمر شناو سلا زيدا مو ألفو بشال تلينا إيه الهابيل أنا جنبي جوان أدمين بتك كلنا تتكام كبتنا effectively تمر يالله راسين عشاش يالله مهوني مفلقون عين السهون يالله سلا زي مفلقون نجر كمان رجمنا ما يكلك تلينا هاي من سلش ياو سيت لج تولو كلا قباتشكو ترايحون بيينو ياو ينا انت دمي عندي كالفة شكرنو عالقوات ما هنون دسو هلو ياو هي من باياس فلقو هالبلشنو قلسو قد يكونو عالقوات ايه كدمي قامنو ما اقنان يوم ما بيل اقن يامون الفلق ادمي لكين يواند اجييت ايكونا كاسو ترفا بمتوارا وردلي شرف رافي سانتي ميالك اقنكو منور الفلق سلازي ادميين راسي اللي مچال تتاكمي بتال هيانجن انين تامراج انجي مراج نارجين يجل هلو مناكر يه confidence good day براسة متمامن بچا بانجر اجل لي اني لراسي اللي مبوتا من اندونو تاقال جنارو تقال تقبش ياسرام اسلامت اللي جاقار اجل لكن دسو بلا فيت لفيتو اي نبرو نوها انستا نگگروانا اوور اردچو ايان داندو اكوافا متوت اوقال يبلت انداوقاتنا يبلت اندادنقات يادرگنيال مناله هاگري سيتوچولا يسوان رو براس متتمامن بينوراچو بييتمنيو ከወትሮ የፈጠን ብዬ ካልጌ ተነስቼ ትናንት ከልልት ጋር ሆነን ወደ ተከራየነው ገስታውስ ሄድኩኝ አሴት ከሞላ ጎደል ተወደዋልሽ ብዬ ለበገመት ይቻልኩት ብቸኛ ቦታ ይሄ ቤት ነበር በርግጥ አሴት ለእንግድነት አታሸገረም የሰጧትን በልታ ሁኛሏትኑና አመታደርግ ምስኪን ልጅ ነች ስሜቷን በተሻላት መጠን አፍና ለማስቀረት ስለምትሞክር የሚያቃት ሰው ካልሆነ በቀር ምንም ያሴትን ሳቅ እንጂ ውስጧን ማንበብ አይቻልም ساعتو يقرب بهده قطر يبلط نافقوتي يچمره سير تسمعني مالات دغامي مالاغني اسكي مسلين درس ساعتو الغفالي برغت اهابن منافقونيال جن ياسيتن يا هلال نبرم حسيت كماننمنا كمنن بلايت نافقالچ نافقانيالچ
ጊዜውን ለመግደል ያህል የገስታውሱን እያንዳንዱን ክፍሎች ወደ 10 ጊዜ እየደጋገምኩ ጎበኘዋቸው። እሱን ስጨርስ ስልኬን ለመጎርጎር ሞከርኩ። ነገር ግን ቀልቤ ሌላ ቦታ ላይ ስለነበር አንድ ነገር ላይ ትኩረት መስጠት ተሳነኝ። ነገ አይነ ይበራል ሲባል ዛሬን እንዴት አድሬ እንዳለው ሆንኩኝ። መታገስ ያቀተኝ ዝም ብዬ ተነስቼ ወደ አየር መንገድ ሄድኩኝ። አንድ ካኪ ሱሪ ለበሰ የአየር መንገድ ሰራተኛ ወደ ውስጥ መግባት እንደማልችል ገልጾ ወደ አንድ ጥግ በእጁ እየመራ እዛ ጋር አረፍ ብዬ እንድቀመጥ ነገረኝ። የግዴን ወዳለኝ ቦታ ሄጄ ተቀመጥኩና ባይኔ ዙሪያ ገባውን መቃኘት ጀመርኩ። ባንዴ ከየት መጣ ሳይባል የጥቁር ለባሽ ማአት መንገዱ ላይ ተበተነ። አብዛኞቹ ከአይናቸው ውጪ ቀሪ አካላቸው ስለተሸፈነ መልካቸውን አይደለም ጾታቸውን ለመናገር ይከብዳል። ስገምትና ካጠገቤ ያሉት ሰዎች ሲያወሩኝ እንደሰማሁት ከሳውዲ የሚመጣው አውሮፕላን ማረፉ ነበር። ወይ ሀገሬ ኢትዮጵያ! እንደው የገዛ ምድርሽ ላይ ማቀርቶ ይሆን ግን? ሁሉም ተሰዱ። አዲስ የሚገባው የስደተኛ ጎርፍ ሳይ ሀገሪቱ ላይ ሰው የቀረ አልመስላልኝ። በርግጥም ያስብላል። እንደው ኢትዮጵያዊ ያልደረሰበት ዓለም ይኖር ይሆን? ይሄን መመለስ ቀላል ነው። እኔ በበኩሌ አፍጋኒስታንና ኢራቅ ራሱ ሀበሻ ለመኖር ተጠራጥራለሁ። ስደት በርግጥ ከባድና በብዙ ስቃዮች የተሞላ ነው። የሀገሬ ልጆች ሳያቸው አሳዘኑ። በእጁ ለቤተሰቡ የሚሆን ነገር ያላንጠለጠለ ሰው ለማግኘት ፈለኩ። ግን አንድም የለም። በእያንዳንዷ ኢትዮጵያዊ ልፋት አንድ ቤተሰብ በልቶ ያድራል። በእያንዳንዷ ሴት የአረብ ሀገር ስደት ብዙ ቤት ያልፍለታል። ብዙ ልጅ ይማራል፣ ብዙ ወላጅ ይጦራል። በርግጥም ኢትዮጵያዊ የሚሰደደው ከራሱ በላይ የቤተሰቡ ህይወት ስለሚገደው ነው። ከራሱ በላይ ለሌላው ስለሚያስብም ጭምር ነው። ምክንያቱም ኢትዮጵያዊነት ማለት በቃል የሚገለጽ ሳይሆን እየኖሩ ለሌላው መኖር የሚያሳዩበት ትልቅ ሚስጥር ነው። እንዳይደርስ የለም ሰዓቱ ደረሰ። እኔ ሊቀበሉ እንደመጡት ሁላ ያሐበን እናትና የኔ ቤተሰቦች የነገርኳቸውን ሳጠብቀው ወደ አየር ማረፊያው መጡ። አሁን ሁላችንም ተዘጋጅተን በጉጉት እናሐበንን መጠበቅ ጀመርን። እናቴ ግን ሐሴትን በጉጉት እየጠበቀቻት ነበር። አሁን ያሐበን ነገር ይበልጥ ያሳሰበኝ ጀምሯል። እንዴት ነው ለሐበን ያባቱን ሞት የማረደው? ሳላስበው ያሐበንና ትልልታ ካሳቢ አባነነኝ። ወየኛ ነገር! የቤተሰብ ውለታ በምንም የማይመለስና የማይከፈል ነው። በተለይ እናትነት ደግሞ ከባድ ነው። ጠፍቶ የእናቱን ቤት ጥሎ ያውም ቤተሰቡን እዳ ውስጥ ዘፍቆ የሄደ ልጅ በእልልታ ስማ የምትቀበል እናት ናት እንጂ ሌላ ማን ሊሆን ይችላል? እና ሐበን እኛን እየቀረቡን መጡ። ሐሴት እንቅልፍ ከማጣቷ የተነሳና የበረራው ሰዓትም ስለረዘመባት ሰውነቷ አዝሏል፣ ታስታውቃለች። ይህንንም ሐበን የእጅ ቦርሷንና ስካርፏን መያዙ ያመለክታል። ሁሉ ነገር አዲስ ሆኖባት ዙሪያ ገባዋን እያየች ቁልጭ ቁልጭ ትላለች። ሐበንም ሐሴትን እያወራና እቃቸውን እየጎተተ ይመጣል። ፈጠን ብዬ ሄጄ ሰላም እንኳን ሳልለው የያዘውን ሻንጣ ተቀብዬ መጎተት ጀመርኩ። ሐበን ወደ እናቱ ለሰላምታ እጁን ዘርግቶ ሲሄድ እኔ የሁለቱንም እቃ እያነሳው የቢጫ መኪናው ኮፈን ውስጥ ማጉር ጀመርኩ። ሐሴት በሁኔታዬ ግራ ተጋብታ ልታናገረኝ ግን ስላፈረች ሰረቅ እያረገች ሁኔታዬን ትታዘባለች። እያየችኝ እንደሆነ ያላስተዋልኩ በመምሰል ሻንጣዎቹን መጫኔን ቀጠልኩ። ሐሴትን ለምን ማናገር እንደፈራው ለኔም ጥያቄ ቢሆንብኝም ዝም ብዬ ሻንጣዎቹን ማስተካከል ላይ ትኩረቴን አሳረፍኩ። ሐበን ሁሉንም ሰላም ካለ በኋላ ወደ እኔ ዞር ብሎ ሰውየው እንዴ የአዲስ አበባ አየር ደህና አርጎ ነፋፍቶ የለ እንዴ? ጨራሽ ሰላምታውንም ተውኩ አለኝ ፈገግ እያለ። ሄጄ አቅፌ ሰላም አልኩት። አሁን ጉድ ፈላ። ሐሴት ካጠገቡ ቆማለች። የግዴን ዞር ያቀፍኳት አንገቴ ስር ገብታ ተቀረቀረች። የሆነ ስሜት አትልቀቃት አትልቀቃት አለኝ። ጸጉሮቿ ውስጥ ፊቴን ከትቼ ግንባሯን ሳምኩት። ከደረቴ ላይ ሳላቀቃት ቆዳዬን አብራ ገፈው ተነሳች መስል አመመኝ። እንደምንም ወደ ራሴ ለመመለስ እየጣርኩ እና ሐበንን መኪና ውስጥ አስገባኋቸው። አንድ መኪና ስላልበቃን እኔና እናቴ ተቀነሰን በሌላ መኪና እና ሐበንን ተከተልናቸው። አንተ በመልክ ደግሞ ከፎቶ የበለጠ ታምር የለ እንዴ የኔ ልጅ? አለችኝ እናቴ ፊቷን ወደ እኔ አዙራ። አደል አልኳት ብዙ ማውራት ስላልፈለኩ። በጣም እንጂ የኔ ልጅ፣ ትህትናዋም መልኳም ወርቅ ነው።
በል ፈጠን በል እንግዲህ አይኔ ልጅ ፈጠን በል አቤልዬ እንዴ አረማዬ ሀሴት እኮ እህቴ ናት በቃ ምንም የለንም እውነት አልኳት ከት ብላ ስቃ አያኔ ልጅ እሱን እንኳን ተው አለችኝ እናቴ እያሽሟጠጠች እና ግን ቤት ገብተን ምሳ ከተበላ በኋላ ሀሴት ወደ ገስታውሱ እንዳደረሳት ጠየቀችኝ እናቴ የኛ ቤት እንድትቆይ ብትፈልግም ሀሴት የተጫጫናት ድካምን ለማስወገድ ግዴታ ማረፍ እንዳለባት ስለነገረቻት ነገ ቤት እንድትመጣ የመለመን ያህል አድርጋ ጠየቀቻት ሀሴትም በሐሳቧ ተስማምታ ከቤት ወጣች እኔም ዕቃዎቿን ይዤ ውጪ ቆማ ወደምትጠብቀን ልዕልት ሄድኩ ቀድሜ መልእክትና አድራሻ ስለላኩላት ፈጠን ብላ ነበር የደረሰችው እጇን ዘርግታ ስለጠበቀችኝ አቅፌ ሰላም አልኳት እጇን ወገቤ ላይ እንደጠመጠመችው የታለች ታዲያ እንግዳችን አለችኝ እየመጣች ነው ብዬ ወደ በሩ ስዞር እናቴና ሀሴት ተከታትለው በሩ ጋር ደርሰው ነበር ልዕልት እጆቿን ከወገቤ ላይ አንስታ ወደ መኪናው ገባች ሀሴትም ምንም እንዳላየች ለመሆን ሞከረች ሶስታችንም ዝም እንደተባባልን ለሀሴት ያዘጋጀነው ገስታውስ ጋር ደረስን እኔ ቀድሜ ወርጄ የሀሴትን ዕቃዎች አወራረኳቸው ሀሴት ተከትላኝ ስትወርድ ልዕልት የመኪናውን መስኮት አውርዳ አቤል ልጠብቅ አለችኝ እሺ አልኳት አፌ እንዳመጣልኝ በሩን ከፍቼ ሀሴትን አስቀድሜ እኔ ደግሞ ተከትያት ገባሁኝ ዕቃዎቿን ወደ መኝታ ቤት አስገባሁላትና ሀሴትን ቀና ብዬ እያየኋት የኔ ቀበጥ ጸጉርሽ ለምንድን ነው ያልተለቀቀው አልኳት የተያዘ ጸጉሯን ለመፍታት እየታገልኩ ስላልፈለግኩ አለችኝ ደረቅ ባለ አነጋገር ምን ሆነሽ ነው አልኳት ያለ ምክንያት አነጋገሯ ስለተቀየረብኝ Remember? She's waiting for you. Hid. አታስጠብቃት። ጠብቅኝ ብላት የለው እየጠበቀች ነው። ሂድ እሷ ጋር ብላ እንግዲህ ቀናት መሆኑ ነው። ተቆጥታ ነው ያለችኝ። ኦኬ አልኳትና ምንም ሳልናገራት ወጥቼ ሄድኩ። እግሬ ወጣ ማለቱን ተከትላ በሩን ተረቀመችው። ሁኔታዋ እልስላስ ያዘኝ ወጥቼ የልዕልት መኪና ውስጥ ገባሁ። አመጣጤን አይታ ምን ነው አባረረች እንዴ አለችኝ እየሳቀች በዩ አልኳት አቤሊ ልዕልት ምን አለች በለኝ ትንሽ ቆይታ በመስኮት ታይናለች አለችኝ ልዕልት እንዳለችው ሀሴት ትንሽ ቆይታ በመስኮት ብቅ አለች ሁለታችንም ተሳሳቅን ልዕልት ቤት አስገብታኝ ወደ ስራዋ ተመለሰች መሽቶ ስለነበር ወደ መኝታ ቤቴ ገብቼ በሩን ከውስጥ ቆለፍኩትና መብራቱን አጥፍቼ አልጋይ ላይ ተንጋለልኩ አሁን የራሴን ጊዜ አግኝቻለሁ ስለ ራሴ ብቻ ማስብበት ድብልቅልቅ ያሉብኝ ስሜቶችን ቦታ ቦታ ለማስያዝ ሞከርኩ የበለጠ ከነበሩበት በባሰው ሁኔታ ይበልጥ ተበታተኑብኝ ሃናን አስተዋወስኳት ድንገት ደግሞ የሐሴት ምስል አይምሮዬ ውስጥ ውላለ እውነት ሃናን ረስቻታለሁ? እውነት ያንና ፍቅር ከልቤ ጠፍቷል? አላቅም። ግን ብቻ ዝም ብሎ ይጨንቀኛል። ሐሴትን ሳያት ደግሞ ሁሉም የተዘበራረቀ ነገር ቦታ ቦታውን ያዘ ይመስለኛል። ሌሊቱ በሙሉ እንሳስብ ስላደረኩ ሊነጋ ሲል ነበር እንቅልፍ ጣለኝ እንቅልፍም የሌሊቱን ለማካካስ በሚመስል እስከኩለ ቀን ድረስ አልጋ ላይ አዋለኝ ሻወር ወስጄ ወደ ሳሎን ስሄድ የሰዎች ሳቅና ጫጫታ ይሰማኝ ጀመር የሳሎኑን በር ከፍቼ ወደ ደጅ ስወጣ ሀብን ሀሴትና እናቴ ሆነው እየተጫወቱ ቡና ይጠጣሉ እሺ ነጋለ ትንሽ አትቆይም ነበር አለኝ ሀብን በመጸት አረባክ እንዴ እኔ ምለው አሴትን ማን አመጣት
አረ አንተ ብቻ ነህ እንዴ ከተማው የምታውቀው የኔ ልጅ? እና አንተ ተኝተህ ካረፈድክ ልጅቷ በረሃብ ትሙት? አለችኝ እናቴ ቁጭ ብላ ቡና ከምታፈላባት ዱካ አንጋጣ ያያየችኝ። እና እንዴት አደረጁ እንዴ? አረ ምሳ ሰዓት ነው እንዴ? አልነቃህም እንዴ? እማ ይኸው 10 አመት ሙሉ እንደቀሰቀስኩት አለው። በህይወቱ አንድ ቀን ተሳስቶ ቀርሞኝ ተነስተው ያውቅም አለ ሀበን። አንተ ዘማት ረባክ ለቀቅ አርገኝ አልኩት። እኔ ለምሳ ስቀመጥ እና ሀሴት ተነስተው ከቤት መውጣት ጀምረው ነበር። ሀሴት ከትናንት ከሰዓት ጀምራ ደህና አትመስልም። ያላመሏ ዝምታ ተጠናውቷታል። ዝም ልላት ፈለኩ። ነገር ግን ውስጤ ሊያረጋግጥ የፈለገውን እውነት ለማወቅ ሀሴት የግድ ታስፈልገኛለች። አስራ አንድ ሰዓት ሲሆን በድፍረት ከቤት ወጥቼ ሀሴት ጋር ሄድኩ። ክፍሏ ውስጥ ተቀምጣ መጽሐፍ ታነባለች። ደህና ዋልሽ አልኳት። ደህና አይኗን ከመጽሐፉ ላይ ሳትነቅል መለሰችልኝ። ዛሬ ደግሞ ሰላም አትይኝም አልኳት። ተነስታ ሰላም ትለኛለች ብዬ ቁሜ እየጠበቅኩ ሀሴት ምንም አልመለሰችልኝም። ሁኔታዋ ይበልጥ አናደደኝ። በቆምኩበት አቅጣጫዬን ቀይሬ በሩን ዘግቼላት ወጥቼ ሄድኩ። እሷም ልትከተለኝ አልሞከረችም። እኔም አልተመለስኩም። ልትመልሼ ገብቼ አልጋዬ ላይ ተዘረጋሁ። ለምንድን ነው የሀሴት እያንዳንዷ እንቅስቃሴ እንዲህ እረፍት ነስታ የምታሰቃየኝ? አላቅም። ግን ቢያንስ አሁን በአንድ ነገር እርግጠኛ መሆን ችያለሁ። ለሀሴት ከማንም የተሻለ ስሜት አለኝ። ከባባድ 7 ቀናት እንዳይታለፍ የለም ታለፉ። ለሀበን የአባቱን ሞት ማርዳት ቀላል አልነበረም። ከነበረበት የድብርት መንፈስ ለማላቀቅ ሳምንቱን በሙሉ ሀበን ጋር ነበር ያሳለፍኩት። ሀሴትም ከኛ እኩል ድብርት ውስጥ ተዘፍቃ ነበር የሰነበተችው። ሀበን የመውጣት ፍላጎት ስላልነበረው ሀሴትና እኔ አብረን ወጥተን አቅራቢያችን የሚገኝ ካፌ ተቀምጠን ከረጅም ጊዜ በኋላ ነበር የራሳችንን የምንለው ሰዓት ያገኘነው። አሴቲ ድብርት በሰብሽ አይደለ? ስፓን ንግባ እንዴ አልኳት። አይ ሌላ ቀን እንገባለን። እኔ ምለው የሃናን ነገር ምን ልታደርጋ አሰብክ? ጊዜ እኮ አሁንም አለቀ አለችኝ። እኔ እንጃ አላቅም። ግን የድሮን ያህል እንኳን የማግኘት ፍላጎት በአሁኑ ሰዓት የለኝም እውነቱን ለመናገር። እንዴ ምን ተገኘ? Is it because of that girl? አለችኝ እግረ መንገዷንም የልልትና የኔን ግንኙነት ለማጣራት እየሞከረች። It's because of you. ባንቺ ምክንያት ብቻ ነው አልኳት። ማለት what do you mean? በቃ ራስሽ አንድ ሰው ሲወድ እንዳለ አሁን እንዳለ አድርጎ ይወድ ትኛለ? So እና አለችኝ። በቃ ሌላ ቀን እናገርሻለሁ። ተነሽ ቤትሽ ላድርስሽ እየመሸ ነው ብዬ ወሬውን አጠፋፋሁት። Thank you.
ከሐሴት ጋር ከተመለስኩ በኋላ አንድ ሰዓት ያህል ለመተኛት ሞከርኩ። እንቅልፍ ግን በጭራሽ ሊወስደኝ አልቻለም። ተነስቼ መብራቱን ሳላበራ ያልጋው ጠርዝ ላይ ተቀመጥኩ። አላስችል ሲለኝ ለባለላዳው ደንበኛ ደውዬ እንዲመጣልኝ ከነገርኩ በኋላ ቀስ ብዬ ከቤት ወጣሁ። ላዳው ውስጥ እንዳለው የልልት ንግግር ድጋሚ መጣብኝ። አቤል አንተ እኮ ነህ ወንዱ፣ ደፈረበል እንጂ አንተ ካልነገርካት እሷ ምን እንድትልህ ትፈልጋለህ? የልብ ልብ ተሰማኝ። ስልኬን አውጥቼ መልእክት ላኩላት። አም ካሚንግ ይላል። ትንሽ ዘግየት ብሎ ስልኬ መልእክት መግባቱን በሪታ አሳበቀኝ። አሴት ነበረች። ዋት ይላል። ከላከችልኝ መልስ መምጣት ይገራ እንዳጋባት ነው የተረዳሁት። አልመለስኩላትም። እንደደረስኩ በሩ ላይ የነበሩት ዘበኛ በሩን ከፍተው አስገቡኝ። ቀጥታ ወደ አሴት ክፍል ሄጂ በሩን አንኳኳው። ከፈተችልኝ። ገባው። በሰላም ነው አለችኝ፣ የሌሊት ልብሷ ላይ ፎጣዋን እየደረበች። ናፈቅሽኝ አልኳት ወደሷ እየቀረብኩ። መልስ ለመስጠት አፏን ልትከፍት ስትል ተንደርድሬ ቃላቶቿን ጎረስኳቸው። አፏ ማሪያ ዘንብ ይመስል በደንብ አርጌ መጠጥኳት። ይበልጥ አቅርቤ እንቅ አርጌ ሳምኳት። ሐሴትም አልከለከለችኝም፣ እንደ ልቤ ተሳመችልኝ። አየር ሲያጥረን ለቀኳትና ጎንበስ ብዬ በአይኔ አይኖቿን ፈለግኳቸው። ስላፈረችኝ አጎነበሰች። ሳኩባት። እንዴ ምን ያስቀሃል? አለችኝ አንገቷን እንደደፋች። ስታኮርፊ ብቻ ነበር እኮ የምታስቅ የሚመስለኝ አልኳት እኔም እየሳኩ። እና ስታፍሪም ታስቅ ያለሽ አልኳት። ይበልጥ አፍራ አንገቷን ደፋች። በእጇ ያዘችውን ፎጣ ቀስ አድርጋ ለቀቀችው። መሬቱ ላይ ወርዶ ዘፍ አለ። አንገቷን ደረቴ ስር ወሽቄ አቀፍኳት። ትንፋሿ ልቤን ሲያሞቀው ተሰማኝ። ሐሴት ሐሴ። ከጉሮሮዬ ጋር ቃላትን ለማውጣት ተጣለሁ። አቤት አለችኝ እያንሾካሾከች። የሌሊት ልብሷን ለማውለቅ እጄን ወደ ትከሻዋ ላኩት። ከሸዋ ላይ ያለችውን ቀጭን ክር ቀስ አድርጌ ያወረድኩት። ልብሷ ስስ ለነበረች ያለምንም ችግር ወረደችልኝ። ሐሴት ግን ፈጠን ብላ በከፊል የወለቀች ፒጃማዋን ቦታዋ ላይ መለሰቻትና አትቸኩል አለችኝ። ይበልጥ እጇን ስቤ ወደ ራሴ አቀረብኳትና የጭንቅላቴን ሳይሆን የልቤን አንደበት ከፈትኩላት። ሐሴት ወድሻለሁ። በሐና ስም ውስጥ ተደብቄ ለረጅም ጊዜ አፍቅርሻለሁ። ሐሴ አንቺ ነሽ ናፍቆቴ። ይህንን ማወቅ ከፈለግሽ ልቤን ነኪው። መኖሯ የሰውነት ዝውውሬን የሚያዛባው ሴት አንቺ ብቻ ነሽ። ሐሴ ከዚህ በኋላ አንቺን እንደምወድሽ ሰው እንዲነግረኝ ሳይሆን ራሴ ላሳይሽ ነው የምፈልገው አልኳት። እጆቿን ከላይ ላይ አንስታ ቀሚሷን መሬቱ ላይ ጣለችው። ሐሴት ውበቷ ከነበረው ብሶ እጥፍ ድርብ ሆኖ ታየኝ። የተቀረጸች እንጂ የተሰራች መሆኗን ተጠራጠርኩ። አቅፌ አልጋው ላይ ጨመርኳት። ወደቀች። አልጋው ላይ ሆነን መታገል ጀመርን። ምታት በመሰለኝ ሁኔታ የሐሴትን ልጅነት አገኘሁት። አልጋው ላይ እንዳለን እኔ ወደድኳት፣ እሷ ተሰቃየችልኝ። እያንዳንዷን ስቃይዋን ከጉሮሯ የሚወጣው የስቃይ ሲቃ ከበቂ በላይ ያብራራልኝ ነበር። እኔም ልላቅቃት አልደፈርኩም፣ እሷም አልከለከለችኝም። በረዥም የጣቶቿ ጥፍሮች ጀርባዬን ቧጠጠቻቸው። ተነስቼ ቆምኩ። ቁና ቁና እየተነፈስኩ ነበር። አቀፌ ወደ መታጠቢያ ቤት ወስጄ ገሏን አጠብኳት። ከውሃው ጋር አርጎ የሚወርደው ክብሯን የልቤ ቃል ኪዳን አደረኩት። ሐሴት ለኔ ስትል ከዚህ በኋላ ልጃገረድ አይደለችም። ድንግልናዋን ከፍቅሯ የተነሳ አሳልፋ ሰጥታኛለች። አልጋ ውስጥ አስገብቻት አቅፌ አተኛው።
ሐሴት ከኔ ቀርማ ተነስተ ስለነበር መጋረጃውን ስትገልጠው ከንቅልፌ ነቃው። ተነስተሻል እንዴ? አሴ አልኳት እንቅልፍ ያጨናበሰኝ። አዎ ይሃብን ስልክ ነው ያነቃኝ። እንዴ ደውሎ ነበር እና ነሳሽ? አልኳት ድንጋጤና ሳቅ እየተናነቀኝ። አረ እንዴ አላነሳውትም አፈርኩ አለችኝ። ተነስቼ መስኮቱ ጋር ወዳለችው ሐሴት ባዶ እግሬን ተራመድኩና አቀፍኳት። ከዚህ በኋላ ምንም የሚደበቅ ነገር የለም ሐሴ። ከዚህ በኋላ ሐና ባቢል ውስጥ ሙታለች። አንቺን ብቻ ነው ማሰብ ፈልገው። ከቻልሽ ሲበልጥ እንዳፈቅርሽ አርጊ አልኳት። በተራዋ ከንፈሬን በስሱ ሳመችኝ። መስታወቱ ፊት ለፊት ወዳለችው ሐሴት ተጋብዬ ጀርባዬን በመስታወቱ ያያየው። አንጂ እቲ እርሻስ መስለሽ ይል እንደ ጀርባዬ አልኳት። ሄይ ስታፕ አለችኝ ያፈረች። እንዴ ቆያስ ይግድ ቆይ ግን እንዴት ነበር አልነገርሽኝም እኮ አልኳት ሆነ ብዬ ላሳፍራት ስለፈለኩ። ሄይ ስታፕ ኢት ሃን ለቀቀኝ አለችኝ አንገቷን ደፍታ እየሳቀች እጄንም ከጇ ላይ ለማላቀቅ እየታገለች። ካሲ ጋር እየተጫወተን ይያለ ሀበን ደወለልኝ። ሀበን ደውልልሃለሁ ይያልኩኮ ምን አልኩት። አንተ የት ነህ ድርኮ ባክ እንዴ ጭራሽ አዲስ አበባን የምሽት ህይወት ለምደ ተጠበከኝ አለኝ። አዋ ምን ታረጋለ ይልቅ ሰው ላስተውቀ አልኩና ስልኩን ለሐሴት አቀበልኳት። ሀበኒ ጉድ ሞርኒንግ አለችው ያፈረች። what ሐሴት i don't believe this አለ ሀበነ ከዚያኛው ጥግ። ሐሴት ወዲያው ስልኩን መልሳ ሰጠች። አንተ ምን ብለህ ነው እንደዚህ ያሳፈርካት ባክ አልኩት እየሳኩ። አረ እንዴ ምን እንዳረካትማ ራስ ተናገር እንጂ አለኝ እሱም እየሳቀ። ለማንኛውም ሃናን እንዳገኘዋት ልነግር ብዬ ነው። ከጊዜያት በኋላ ዛሬ ከሐሴት ጋር ቀለበት እናረጋለን። ሁሉም ወገኖቻችን ደስታችንን ለመካፈል አዳራሽ ውስጥ ተገኝተዋል። ሐሴት የበለጠ ውበት ደፍቶባታል። ሐናም አለች ብቻዋን ግን አልነበረችም። የሷ ውበት ቢፈርስ እንኳን ስራው ተነግሮ የማያልቀው አምላክ በልጇ ላይ ሐናን ደግሞ ሰርቷታል። በትበልጥ እንጂ አታንስም ውበቷ። ሐናን ስፈልጋት አጥቻት ስራሳት አገኘኋት። ሐናን የነሳይ ለካስ እጥፍ የምትበልጠውን የልቤን ሐሴት ሊሰጠኝ ነበር። እነተም ፍርድ ያምላክ ነው። ሐና ካሰብኩት በላይ ተቀጣ ተበቀች። ባለቤቱ የነበረው ሰው ጥሏት ጠፍቶ ብቻዋን ልጇን ያሳደገች ነው። ለመጨረሻ ጊዜ ሐናን ያየው ያሳለፍኩበትን ነገር አሰብኩ። በዱላ ብዛት የወላለቀ እጅ የጠቆረና የበላለዘ ሰውነት ረጅም ጊዜ ግንኙነት ለማድረግ ያቃተው ወንድነት እንቅልፍ ያጣይ ግን አሁንም መኖር ያልደከመው ሰው አርጋኛለች። ሀበንን አየሁት። ነፍሱን ለኔ ለመስጠት ሁለቴ የማያስብ ወንድም። ሌልትም አለች በአጭር ጊዜ ለድሜ ልክ የሚበቃ ትምህርት የሰጠችኝ ጀግና ሴት። ሌልትን አይቼ ፈገግ አልኩ። የሁሉ ጊዜውም ልበ ሙሉነቷ ፊቷ ላይ ዛሬ የሚነበባል። እሷም ሳቀች። በመድር ላይ ብዙ አይነት ሰው ይገኛል። ውብ መልክ ውብ ስብዕና ምሉነትን ግን ማግኘት ከባድ ነው። ህይወት ሻሞናት እቺን ውብ ማን ይታደላት ይሆን? ያደለው ነዋ። እነተም ንክስናዋን ገና የምትጠብቅ ልልት አጠገብ ያለችውን ከሁሉም የምትበልጠውን ሐሴትን አየዋት። አሁንም ያቺ ከስደት ረፍት አርገን እንግላንድ ስንገባ ዓለማችንን በሳቀ የሞላችው ትንሽዋ ሐሴትን መሰለችኝ።
አባቷ ለጫማ መግዣ የሰጧትን 100 ዩሮ ይዛ የሮጠች መጣ። ለቤተሰቦች እዳይን ለማቅለል እንድልከው የሰጠችኝ ትንሽዋ ሴት ትዛለች። መውደድ ማለት ስለ ሰውየው ጥሩ ማሰብ ማለት ነው። ለካ በህይወት ምንም አልተፈተንኩም። በፈተን ራሱ ትርፋማ ነኝ። በዚህ ህይወት ውስጥ ትርፌ ወንድም ያህብን ነው። ትርፌ ልዕልት ናት። ትርፌ የዋዋ ሴት። ምንም ነገር ደግሞ በነጻ አይገኝም። ተፈተነው የሚያገኙት ነገር ደግሞ ትክክለኛ ትርፍ ነው። ሃና እንድጋሚ አይዋት እልሄ መጣ። የኔ ነገር ተመልሼ ስለበራው ጉዞ ላወራ ነበር። ለካሳውን ጊዜው እንደዛ አይደለም። አሁን አመተ ምህረት ነው አቤል። የምህረት ዘመን የምህረት አመት አመተ ምህረት። የሌልት ድምጽ በውስጥ ያቃጨለብኝ መልካም አመተ ምህረት።